ጤና ይስጥልኝ የኢትዮቲዩብ ተመልካቾቻችን፣ በዛሬው ዕለት እንደተለመደው አንድ እንግዳ ይዘን ቀርበናል። ኢንጂነር ይልቃል ጌትነት የሰማያዊ ፓርቲ ሊቀመንበር ነው። በቀጥታ ወደ ወቅቱ የፖለቲካ ሁኔታ ማመራውና በአሁኑ ሰዓት እንግዲህ በሀገራችን በኢትዮጵያ ህዝባዊ እንቢተኝነት በከፍተኛ ሁኔታ የተከሰከሰበትና በተለይም በኦሮሚያና በአማራ ክልሎች እንዲሁም በተለያዩ የሀገሪቱ ስፍራዎች ትልቅ አብዮት የሚመስል ነገር እየተከሰተ ነው ያለውና ከዚሁም ጋር ተያይዞ እንግዲህ ህዝብ በደል ግፍ በዛብኝ ይያለ ነው ያለው። መንግስት ደግሞ የህዝቡን ጥያቄ መነሻ በማድረግ ምላሽ እየሰጠ አይደለም ነው እየተባለ ያለው። ከዚሁ ጋር ተያይዞ በተለይ መንግስት እየወሰዳቸው ያለው እርምጃዎች ባለፈው በኦሮሚያ 400 ሰው በላይ የተገደለበት እንዲሁም አሁን በቅርቡ በአማራ ክልልና በኦሮሚያ ክልሎች ከ90 በላይ ሰዎች እንደሞቱ ነው እየተዘገበ ያለው። በአለም አቀፍም በአገር ውስጥም ሁኔታ የሚታወቅ ነገር ነው። ከዚህ ጋር ተያይዞ የሰማያዊ ፓርቲ አቋም ምንድነው? እንግዲህ የሰማያዊ አቋም በአጠቃላይ ላልከው ነገር ያድግ ለጥያቄዎቹ መልስ አልሰጠም ያልከው መልስ ሰጥቷል። መልሱም ደግሞ ጠመንጃ ነው። ስለዚህ ደብተር ያዙ ወጣት ተማሪዎችን ድረት ድረታቸውን በጥይት ይያለ ነው የራሱን ህዝብ ባሰቃቂ ሁኔታና በአለም ላይ በአንደኛው ሴንቸሪ በማይታይ ሁኔታ የተረጋጋ ሀገርና ለረጅም ጊዜ በመንግስትነት የቆየን ህዝብ በእንዲህ አይነት ሁኔታ ራሱም 25 አመት የቆየ መንግስት በጥይት ዜጎቹን መደብደብ እጅግ ልብ የሚሰብር ነገር ነውና እንደ ኢትዮጵያዊነቴም አንገት የሚያስደፋ የኢትዮጵያን ፖለቲካ የተደረጃ እንዳለ ጨንቅ እንዳስብ የሚያደርግ ነገር ነው። አጠቃላይ የሚታየው ነገር ባደረገራችን እንቅልፍ የሚነሳ ነገር ነው። ሰልፎቹን እውቅና የሌላቸውም ህገወጥ ናቸው ይላልና ይሄ ለአመጽ ወይም ደግሞ በሰላማዊ መንገድ ተቃውሞ ለመግለጽ የወጣን ህዝብ ለመግደል ምክንያት ሊሆን ይችላል። እንዴት ነው ከዚህ አንጻር ያለውን ነገር የምታዩ? የነሱ እኮ መጀመሪያ ማገዛዛቸው ዋናው አላማው የኢትዮጵያውያንን ጭንቅላት መዝጋት ነው እና ሁሉም ነገር ማስፈራሪያ ያላቸው ህገ መንግስት መንካት ወንጀል ነው፣ ባለስልጣን መተቸት ወንጀል ነው፣ ያለውን ሐሳብ በተለየ ሁኔታ የተለየ ሐሳብ መግለጽ ወንጀል ነው። ስለዚህ ያን ያደረገ ሁሉ አይ እነሱ ሚሉት ምንድነው ሐሳብ መግለጽ መብት ነው፣ ህዝቡ በሰላማዊ መንገድ ሐሳቡን መግለጽ ይችላል፣ ህገ መንግስቱ ያረጋገጠለት ነገር ነው በመግለጫዎቻቸው ሚሉትና የሰላማዊ ሰልፍ ህጋዊ ስርዓት አለው፣ በህገ መንግስቱ መሰረት የተቀመጠው የሰላማዊ ሰልፍ የማድረግ ስነ ስርዓት አለው ነው ሚሉትና ቀድሞ ባለቤት የለውም በህጋዊ መንገድም የውቅና የተሰጠው አይደለም ይያሉ ነውና በዚህ መሐከል ያለውን ነገር በኢሃዲግና በሰልፍ በሚያደርገው አካል ወይም በህዝቡ መሐከል ያለውን ነገር እንደ አንድ ፖለቲከኛ እንዴት ተመለከተዋል? አንደኛ ህዝቡ አጠቃላይ ለዚህ ስርዓት ህጋዊነት መብት አልሰጠው ይያለ ነው። የኢትዮጵያውያንን በአገራችሁ ላይ የስልጣንና የአገራችሁ ባለቤት አይደላችሁም ብሎ የሁሉ ነገር አዋቂና ለችግሮቹ መፍትሄ እኔ ነኝ ያለኝ ከዚህ ውጭ ያለ ነገር ሁሉ ተቀባይነት የለውም ብሎ ባንዲት ቀጭን ክር እንደ ጉንዳን ሄዱ ብሎ አስመረዋል። የኢትዮጵያ ህዝብ ደግሞ በጣም ሰፊ የሆነና ህብር ያለው ህዝብ ነው። የራሱ አመለካከት አለው። የሀገሬና የስልጣን ባለቤት እኔ ነኝ ነው ያለው። ስለዚህ ያለው ቅራኔ ይሄ ነው። ሌላ ኢንጂነር ከዚሁ ጋር ተያይዞ እንደው ከዚሁ ሳንወጣ በተደጋጋሚ ጊዜ ሰልፍ ለማድረግ የምትጠይቁበት ሁኔታዎች አሉ። እንደዚህ አንዳንድ የፖለቲካ አጀንዳዎች ሲኖሯችሁ ለህዝቡ ማሳወቅ የምትፈልጉት ወይም ህዝቡ ራሱ እንዲገልጽ በምትፈልጉበት ጊዜ አዲስ አበባም በተለያዩ ከተሞች የፖለቲካ ፓርቲዎች ሰላማዊ ሰልፍ ለማድረግ ይጠይቃሉ። ግን በተባለው መሰረት 24 ሰዓት ቀድሞ ማሳወቅ ወይም 48 ሰዓት ይመስለኛል ቀድሞ ማሳወቅ ነው የሚለውና በሚጠይቅበት ጊዜ የተለያዩ ምክንያቶችን እየሰጠ ያንን ሰላማዊ ሰልፍ እንዳይደረግ እንቅፋት የመፍጠር ነገር ይታይበታል የሚሉ አሉ። ከዚህ አንጻር የገጠማችሁ ችግር ምን? አይ አሁን ይሄ የፖለቲካ ጨዋታው በሳት እንደመጫወት ነው። ቀይ መስመሩን አልፏል። ያ
የምንሄድበት መንገድ እንደማያዋጣው ቆይ የኢትዮጵያ ህዝብ እኛ የምናረገው ህጉን ለማክበር የምንተነቀቀው ነገር ለስርዓት የምናረገው ነገር ኢህአዴግ መቀለጃና መጫወቻ እንዳደረገው የኢትዮጵያ ህዝብ ተገነዘበ። ካንዲት ጊዜ ውጭ ግንቦት 25 ካደረግናት ሰልፍ ውጭ ከዛ በኋላ የተሳካ ሰልፍ አድርገን አናቀ። አስጠይቁ ትከለከላላችሁ ምንድነው የሚያለዋችሁ? በቀጥታ አይከለክሉም። አስተዳደራዊ በሆነ ሁኔታ ግን ነገሮቹ እንዳይሳኩ ያደርጋሉ። ዛሬ እንደዚህ ያለብን ነገ እንደዚህ ያለ የማዘጋጃ ቤት ሹሙ ጠፋ። በዚህ በጣም የልጆች ስራም ይመስል ከመንግስትና ከሀገር በማይጠበቁ ሁኔታ እነዛ ነገሮች እንዳይካሄዱ ፈቀድን የሚሉና የኛን መኪናዎች ቀስቃሾች ወጣቶች ቢሮውን ይከባሉ ይዘርፋሉ እንደዚህ ያደርጋሉ። አንዳንዴ ገብተው ሁሉ እኛን ሁሉ ደብድበው በአጠቃላይ የሚያስሩበት ጊዜ አላቸውና ያ ራሴው አጣውት የሚለውን ህግ ለመቀለጃና ለመጫወቻ እንጂ የምር በውስጣቸው የብዙሃን ፓርቲ ዲሞክራሲና የኢትዮጵያውያን የተለየ ሐሳብ ያላቸው እንዲያስተናግዱ የማይፈቅድ ስርዓት መሆኑን ለ25 አመት አይቶታል የኢትዮጵያ ህዝብ። ስለዚህ ያደረገው ነገር አሁን እንደውም አንዳንድ ጥያቄዎችን የማንሳት አይደለም ለህዝቡ አጠቃላይ ለመንግስቱ ይሁንታ ያለመስጠትና ይሁንታውን መንሳት ነው ያየሁት ነገር። ባንዲራዎች ይቀይራል ሌሎች በአሁን የባህር ዳሩን ሰልፍ አይተህ እንደሆነ ባሉት መስሪያ ቤቶች በሙሉ ኮኮብ የሌለውን አረንጓዴ ቢጫ ቀይ ባንዲራ ያኛውን እያወረዱ ያንን እየተኩ ነው የሚሄዱት። በሌላ አነጋገር እነዚህ ዝርዝር ጥያቄዎች ሁሉ ሊመለሱ የሚችሉት ይሄ ሁኔታ ለምሳሌ ጥሩ ምሳሌ ነው ያነሳልኝ። ይሄ ህገ መንግስቱን መጻረር ነው። ይሄ አርማው ወይም ኮከቡ ብሔረሰቦችን እኩልነት የሚያሳይ ነው። አብረው የመኖር ያላቸውን ተስፋ በህገ መንግስቱ የተቀመጠ ነገር ስለሆነ ይህንን ማድረግ ግዴታ ነው፣ ህገ መንግስቱ ላይ የተቀመጠ ነገር ነው ይላሉ። ህዝብ ደግሞ እኔ የምቀበለው ባንዲራ ኢትዮጵያን የሚወክለው ባንዲራ ይሄ ነው እያለ ራሱን በሰላማዊ መንገድ የሚገልጽበት ሁኔታ አለ እና ይህን ነገር ማድረግስ ህገወጥ ሊያስብል ይችላል? ህጋዊነትና ህገወጥነት ሰፋ አድርገህ ስታየው አሁን በየትኛውም ሀገር ውስጥ የስልጣንና የአገሩ ባለቤት የኢትዮጵያ ህዝብ ነው። ስልጣን ደግሞ ባደራ የተረከበው ኢህአዴግ ነው። ይህን ስልጣኑን ያላግባብ አበላሽተዋል፣ መንገድ አልያስክም፣ ያሉትን ነገሮች ሁሉ አጣመህ ለእድሜ መኖር ያደርገህ የኢትዮጵያውያንን ኑሮ አዛብተሃል፣ መከራ አብዝተሃል፣ ስቃይ አብዝተሃል። ስለዚህ ውክልናህን ወስጄዋለሁ። የኢትዮጵያ አገር ባለቤት የኢትዮጵያ ህዝብ ነው፣ የኢትዮጵያ የስልጣን ባለቤት የኢትዮጵያ ህዝብ ነው ካለ ያንን ህገ መንግስትም የመቀየር የኢትዮጵያ ህዝብ ኃላፊነት ነው እና በመሰረቱ ዲሞክራሲ የእናንተ ፓርቲ አቋም ምንድን ነው? ይህም በመተመለከተ የእናንተ ፓርቲ አቋም ምንድን ነው? አረንጓዴ ቢጫ ቀይ ባንዲራ ነው። የተለያዩ ባለስልጣናት ደርግ ሲመጣም ሌላ ማጭድና መዶሻ ያደርግበታል። በንጉሱ ላይም አንበሳ ስላለው ደርግ ደግሞ ማን ነው ኢህአዴግ ደግሞ አሁን ሲመጣ ኮከብ አስቀመጠበት። ይሄ ሁሉ ነገር የኢትዮጵያ ህዝብ ወዶና ፈቅዶ የያዘው ነገር በራሱ አረገው ህዝቡ። እኛ ከኢትዮጵያ ህዝብ የተለየ ነገር ሊኖረን አይችልም። የኢትዮጵያ ህዝብ ይሄ ነው ባንዲራ በመንግስት መስሪያ ቤቶች ሁሉ መውለብለብ ያለበት ይሄ ነው ብሎ የመጨረሻውን ውሳኔ ሰጠ። ሶ ሰማያዊ ፓርቲ የስልጣን ባለቤት ቅድሜ እንደነገርኩ ህዝብ ነው ብለናል። ይህ ህዝብ የሆነውን ነገር ሁሉ እናከብራለን፣ እንቀበላለን። ያ ነው እኛ ማቆ። በቅርቡ በተለይ በጎንደር ከማንነት ጥያቄ ጋር ተያይዞ በተነሳው ህዝባዊ እምቢተኝነት ከፍተኛ የሆነ ህዝብ ወጥቶ ተቃውሞን ያሰማበት ሁኔታ፣ ሰዎች የተገደሉበት የታሰሩበት ሁኔታ ተፈጥሯል እና ይህንን ጉዳይ በማያያዝ በተከታዮቹ ጊዜያት ደግሞ በባህር ዳር እንደዚሁ ተመሳሳይ የሆነ ግዙፍ ሰልፍ ለማካሄድ በህዝቡ ተነሳሽነት ሲጠራ ሰማያዊ ፓርቲ እኔ ነኝ ህብረተሰቡን በዚህ መንገድ የማስተባብረው ወይም ሰላማዊ ሰልፉን በባለቤትነት እመራለሁ ብሎ ጣልቃ የገባበት ሁኔታ ነበር እና ከዚህ ጋር ተያይዞ ይህን አጋጣሚ በመጠቀም የፖለቲካ ትርፍ ለማግኘት ነው ሰማያዊ ፓርቲ እየገባ ያለው እያሉ የነበሩ ወገኖች ነበሩ። በኋላ ደግሞ ከዚህ ሰልፍ ራሳችሁን አገለላችሁ። ይህ ሁኔታ እንዴት ተፈጠረ? ምን ነበር ምክንያቱ? አዎ እውነት ነው። እንግዲህ የአደባባይ ሰው ስትሆን የተለያየ የፖለቲካ እይታም ፍላጎትም ስለሚኖር ትችቱ ነበር አይቻለሁ። ነገር ግን የሆነው ነገር እውነታው ምንድን ነው? ከአንድ ወር በፊት በባህር ዳር ህዝባዊ ስብሰባ ለማድረግ አቅደን ነበረ። አዳራሽ ሁሉ ፈቀድና ቀደም ብሎ ከጎንደሩ በፊት ከጎንደሩ ሁሉ በፊት ከአንድ ወር በፊት ምንድ ነበር ምክንያታችሁ? አጠቃላይ በኢትዮጵያ ውስጥ ያለውን ስብሰባ ነበር መጀመሪያ ያቀድነው፣ ህዝባዊ ስብሰባ ነበር እና በወቅታዊ ጉዳዮች ላይ በባህር ዳር ከተማ ከአባላትና ከደጋፊዎቻችን ጋር ለመነጋገር የአዳራሽ ስብሰባ አቀድን። በአንድ ሳምንት የንግድ ሲምፖዚየም አለብን አራዝሙ አሉ። እኛም እንግዲህ ሁልጊዜ ከመጨማጨቅ ለደህንነትና ለእንትን ነው እንደምታውቀው የምናሳውቀው፣ የራሳችንን መብት እንዲያከብሩልን ሌላ ችግር እንዳይፈጠር ነው የምናሳውቃቸው እንጂ ማንም ሰው ሰልፍ የማድረግ ወይም ስብሰባ ማድረግ ህገ መንግስታዊ መብት ነው።
ሶ ቀድሞ የተያዘ ፕሮግራም ካለ ከዛ ጋር ጫና ከምንፈጥር ብለን በአንድ ሳምንት አራዘም ከዛ አደረሽ ሁሉ አሳውቀን የስብሰባ ጊዜው የሚናደርግበትን ቦታው ምንን አድርገን አባሎቻችንን ለቅስቀሳ በሚሄዱበት ጊዜ መኪናውንም አጠቃላይ ሳውንድ ሲስተሙንም ወደ 12 ሰዎችን ሰብስበው አሰሩት። ስብሰባው ቁነት ሰጥቶት ነበር በከተማ ማዘጋጃ ቤት። በከተማ ማዘጋጃ ቤት አደረሽ ሁሉ እንደው ሙሉ ዓለም አደረሽን ፈቅደንላችኋል ብለው ራሳቸው ሁሉ ይዘን ተፈራርመን የነበረ ስብሰባ። ያናደረጉና ከስብሰባው ሁለት ቀን አስቀድመው እሁድ ለሚደረግ ስብሰባ አርብ ጀምሮ ቀስቃሾችን በሙሉ አሰሯቸው። እንደነገርኩ ከአዲስ አበባ ሁሉ ሄዱትን ሰዎች ሶ እንደዛ አደረጉና አንድ ሳምንት አስረው በአንድ ሺህ ብር ዋስ ብለው ምክንያቱም ሳይነገር ፈቷቸው። ያ ስብሰባ ሳይካሄድ ሲሄድ ወዲያው ከዛ በኋላ ነው የጎንደሩ የፓርቲው ያው የፓርቲውም አመራር እዛው አዲስ አበባ ያለው ከዚህ በኋላ እንግዲህ ያደረሽ ስብሰባ እንዳንና አደርግ ከእንትን ካሉ ወደ ሰላማዊ ሰልፍ እንቀይራለን ብሎ መግለጫ ይሰጣል። እንዴት ወደ ሰላማዊ ሰልፍ ልትቀይሩ ቻላችሁ? እንግዲህ መጀመሪያ ስብሰባ አስባችሁ ከነበረ የጎንደሩ ስብሰባ በዚህ መልኩ ህዝባዊ እንብተኝነቱ ተጠናክሮ ከፍተኛ የህዝብ ቁጥር ያለው ሰላማዊ ሰልፍ ሲመጣ ወደ ባህር ዳርም እንደዛ አይነት እንቅስቃሴ ተጀመረና ከዚህ ጋር አያይዛችሁ ነው የስብሰባውን ሁኔታ ወደ ሰላማዊ ሰልፍ የቀየራችሁ? እሱ በፊት ነው የሆነው እኮ ይሄ ሁሉ ነገር ምናገር በፊት ነው የጎንደሩ ሁኔታ ምንም ሳይፈጠር ነው ያው ገባኝ። በኋላ ከስብሰባው ወደ ሰላማዊ ሰልፍ እንዴት ተቀየረ? አዎ ከስብሰባው ወደ ሰላማዊ ሰልፍም የቀየር ነው አዳራሹን በዚህ ወጡ በዚህ ወርዶ እንደዚህ ሆኖ ይያሉ አዳራሽ ይከለክሏል። ህዝብ ሰላማዊ ሰልፍ ከሆነ ግን ቦታ ነው ወጥተ ነው የምታደርገው ሌላ አዳራሽ መሰብሰብ ያመጣይቅበት ያን የምታሳውቅበት ምክንያት አይኖርም። እስካሳውቅ ድረስና ከየት ጀምሮ የት ሰዓቱን እስከነገርካቸው ድረስ የተለየ ሁኔታ በዛ ቦታ ላይ በዛን ቀን እስከለለ ድረስ የማድረግ መብትን ቀላል ያደርገዋል እንጂ ከዛ ጋር የሚያያዝ አይደለም። ከዛ ጋር ቀድሞ ነገር ለመያያዝም ላለመያያዝም እኮ ከዛ በፊት ነው የኛ ጉዳይ። ይሄም አወራህ ነገር ሁሉ የጎንደሩ ነገር ሳይነሳ ሳይሆን ነው እኮ ይሄ በአደባባይ የተወራ ነገር ነው በማህበራዊ ድረገጾች ሁሉ የሆነ ነገር ነው። ከዛ እነሱ እንደተፈቱ ያንን ፕሮሰስ የሚያሳይ የጎንደሩ ሰልፍ ሳይደረግ ሐሙስና አርብኛ ለባህር ዳር ከተማ ማዘጋጃ ቤት አሳውቀናል። ከአንድ ሳምንት በኋላ ሰልፍ እንደምናደርግ ማለት ነው። በዛ መሃል ነው እንግዲህ እሁድ ለት እኛ ሐሙስና አርብ ባህር ዳር ላይ ልናደርግ ያሳወቅ እሁድ የጎንደር ስብሰባ ተደረገ ማለት ነው። ስለዚህ ምንድነው የኛ ነው የሚቀድመው አሳውቀናል አንዳንድ ነገሮች አሟሉ እየተባለ ድብዳቤ እንጻጻፋለን። ለምሳሌ ከየት የት እንደምታደርጉ ሰዓቱ ምን እንደሆነ የሰልፉ አላማ ምናምን ግለጹልን ብለው ድብዳቤ ጻፉ። ያንን ሲሉ ሰኞ ለት እንደዚሁ የሰልፉ አላማ ሄ ነው እንደዚህ ነው እንደዚህ ነው ብለን ጻፍ። ያ ሲሆን ነው እንግዲህ መሃል ገባችሁ የሚባለው ነገር የመጣው። ዝሮ ዝሮኛ መሃል አልገባንም መጀመሪያ ነው የጀመረው። በኋላ ለምን እንደዚህ ውቅና ከነበረው ያው የባህር ዳር ከተማ ህዝብም ከማንነት ጥያቄ ጋር የተያያዘ ጉዳይ ከጎንደሩ የጎንደሩን ሰልፍ ድጋፍ ለመስጠት ብዙ እንቅስቃሴ አድርጎ በራሱ ተነሳሽነት መፈክሮች የመጻፍ ቀጠሮ ቀኑን የመወሰን ውስጥ ተገባ። ብዙ ህዝብ ያንን ሰላማዊ ሰልፍ ማካሄድ እቅድ ይዞ እየተንቀሳቀሰ ነበርና ያ ስብሰባ ውቅና አግኝቶ ከነበረ ለሰማያዊ ፓርቲ በባለቤትነት እንዲመራው በኋላ እንዴት ወጣችሁ ከዛ ሁኔታ? ህብረተሰቡ ግፊት አደረገባችሁ ወይስ ህብረተሰቡ ከእናንተ ጋር ማድረግ ነበር የሚፈልገው? ምን ነበረ የእናንተ አቋም? ከዛ በኋላ ለምን ከሰልፍ ወጣችሁ? ይሄንን ለማድረግ ከአንድ ሳምንት ጀምሮ ሁለት የአዲስ አበባ ከፍተኛ አመራሮቻችን የቀድሞው ምክትል ሊቀመንበር የነበረው ስለሽ ፈይሳና አቶ ይትነቃቸው አዲስ የሚባል የምክር ቤት አባላችን ጉዳዩን ለመከታተል ወደ ባህር ዳር ሄደዋል ካሳወቅን በኋላ ማለት ነው። እና እዛ ያደረግነው ነገር ምንድን ነው? ፖለቲካ የህዝብ ነው። ህዝቡ በራሱ ጊዜ ፈቅዶ ወዶ በራሱ ሁኔታ ሊያደርገው የተዘጋጀ ሰልፍ ካለ እኛ አስቀድመን የጀመርነው ነገር ቢሆንም ማለት ነው እንግዲህ የጎንደሩ ከዛ በኋላ ስለመጣ ለህዝቡ መልቀቅ አለብን። ነገር ግን ጎንደር ላይ የተፈጠረበት ሁኔታና ያ ልዩ ሁኔታ ሆኖ የባህር ዳሩ ግን ያንንም የሚመስል ነገር ከሌለ የፓርቲ አስፈላጊነት ስለሚኖር በሂደቱ ውስጥ ቀስቀሰን አስተምረን ሰልፍ እንዲወጣ እናደርግ ሁሌም እንደምናደርገው። ስለዚህ ይሄንን ሚዛን እየጠበቅን በየጊዜው ውሳኔውን እንሰጣለን ነው እንግዲህ በውስጥ በፓርቲ ውስጥ የነበረ። በኋላ ይሄን ባየንበት ጊዜ በአጠቃላይ ግን የሰልፎቹ ሁኔታ ነገሮቹ እየተቀየሩ መጡ። መጀመሪያም ለኛ አውቀናል ፈቅደናል ብለው ካሉ በኋላ ሰልፉን አርብ ለት ኑና ፈርሙ አስተባባሪዎች ብለው አሉ። ሊፈርሙ ሲሄዱ ከቢሮ ወጡ። የኛ ሰዎች ከአዲስ አበባ አርብ ለት ጠዋት ተነስተው ሊሄዱ ሲሉ እንጦጦ ላይ አገዷቸው። ቢሮአችንን አጠቃላይ አዲስ አበባ ያለውን በደንነት ወረሩት። ከዛ በኋላ ደግሞ በመናጠናበት ጊዜ አጠቃላይ ሂደቱን ድብረታቦር ላይ ቀዳሚ ለት ትልቅ ሰልፍ ተደረገ በራሱ በህዝብ አነሳሽ።
ቀዳሚለት አዲስ አበባን ጨምሮ በሙሉ ኦሮሚያ ሰልፍ ተደረገ። ያ በሆነ ጊዜ ህዝብ በራሱ ሰልፍ ማድረግ እንደሚፈልግ በአንጻሩ ደግሞ ያድግ ወደ መጨረሻ የኛን ከህዝቡ ያገኛችሁ ታስተያየትስ ምን ነበር? በራሱ ማድረግ ነበር ህዝቡ የፈለገው ወይስ ህዝቡ ማንንም ይጥራው ማንንም ብሶቱን መግለጽ ነው የፈለገው? እነቱን ለመናገር ሰማያዊም ጠራው በራሱም ሆነ ግን በዚህ ስርዓት ያለውን መከፋት ማድረግ ነው የፈለገው። ነገር ግን ያን የማስተባበር ኃላፊነት እንዳንወስድ አንደኛ በመንግስ መገናኛ ብዙሃን ወጥተው ጠቅላይ ሚኒስትሩም የክልሉ ፕሬዝዳንትም የኦሮሚያውም ክልል ፕሬዝዳንት የአማራውም ክልል ፕሬዝዳንት ለማንም የተፈቀደ ሰልፍ የለም ህዝቡንም እንዳትወጡ የሚል ነገር ሰጡ። በቀዳሚው ሰልፍ ከመንግስቱ ማስፈቀድ የሚል ነገር የለም ወቀና ማሳወቅ ነው። ከዛ በኋላ በኦሮሚያም ያን ሁሉ ሰው ገደሉ። በድብረታቦርም ያን ሁሉ ሰው ገደሉ። አርብ ለትም እንደዚሁ ኮሎኔል ደመቀ ፍርድ ቤት ይቀርብበት በነበረው ሁኔታ በዛ በተነሳ ነገር ጎንደር የጦር ቀጠና ሆነ። በዛ ምክንያት የባህር ዳር ህዝብ በጣም ተቆጣ። ስለዚህ የፓርቲን ሁኔታ የማይጠብቅና በዛ ደረጃ ፓርቲ የሚቆጣጠረው ነገር እንዳልሆነ ህዝቡ ከዛ አልፎ እንደሄደ ተረዳን። መንግስትም እንደነገርኩ እኛ የማስተባበር ኃላፊነቱን እንዳንወስድ ጨርሶ ልክ ያስተባበረ። ስለዚህ እናንተ በመጨረሻው አደቃ ላይ ነው ራሳችሁን ያወጣችሁ ማለት ነው? አዎ በቃ እሁድለት ቀዳሚ ለት ማታ ነው እንደውም መግለጫ የተሰጠው በጀርመንና በአሜሪካ ድምጽ የሰማይ ፓርቲ። አዎ ኢንተርኔት ሁሉ ተዘጋ። ስለዚህ የህዝብ የሚያደርገውን እንቅስቃሴ እንደግፋለን መብቱ ነው። ነገር ግን የማስተባበር ኃላፊነቱ ነገር ግን ደግሞ ኢንጂነር ይልቃል ይሄ ከሆነ በኋላ እናንተ ካሳውቃችሁ በኋላ ሰልፉ ተካሄደ በርካታ ሰዎች ሞቱ። ባህር ዳር ላይ ከ27 የማይንሱ ሰዎች እንደተገደሉ በርካታዎቹም እንደታሰሩ ነው የተሰማው ሰልፉ ከተካሄደ በኋላና የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው በመገናኛ ብዙሃን ወጥተው የዚህ ሰልፍና ከዚህ ጋር ታይዞ ለተፈጠሩ ግድያዎች ሌሎችም ሰማያዊ ፓርቲ ነው ኃላፊነቱን የሚወስደው ብለዋል እና ኃላፊነቱን ትወስዳላችሁ? ይሄ እኮ ነው እንግዲህ እነሱ ለገደሉት እኛ ኃላፊነቱን ልወስዳለን ማለት እኮ ነው እንግዲህ። ይሄ ቀልድ ነው የልጆች ጨዋታ ነው ማለት። አንደኛ ነገር ይሄው ሰውዬ መጀመሪያ ወጥቶ ለማንም ሰው አልፈቀድንም የሚደረግ ሰልፍም የለም ማንም አያደርግም ብሎ ተናግሯል። ከዛ በኋላ ደግሞ እኛ እንፈርምና ሰልፉን እንምራስና ላያስፈልግም ብለው ያሉት ነገር ሁሉ አደረጉ። ከዛ ህዝብ በራሱ ጊዜ ተቆጥቶ ሲወጣ በጥይት ግንባር ግንባራቸውን አሉ። እዚህ ውስጥ ሰማያዊ ምን ሆኖ ነው የሚጠየቀው እንግዲህ እስቲ እግዚአብሔር ያሳይ። እና ለነገሩ እንዲሁ እንደማቀው አሁን ከዚህ ጋር ተያይዞ የፓርቲው የውጭ ግንኙነት ኃላፊ አቶ አበበ አካሉ ከዚህ ጋር ተያይዞ ታስረዋል አሁን? አዎ ለሌሎች ሰዎች ታስረዋል። በዛ ጉዳይ ላይ አቶ አበበ አካሉ የውጭ ጉዳይ ኃላፊው ታስረዋል። እንዲሁም ደግሞ ሰልፉ በዛው በተረጋጋ በፓርቲ ሁኔታ ይደረጋል ብለው የሚያስቡ ልጆች ወንዳለም ይችላልና ስለሽ ደግሞ አሁን አንተ የዚህ በአሜሪካ የነበረህን ቆይታ ካናዳም የነበረህን ከፖለቲካ ጋር የተያዘ ስራው ጨርሰ በቅርቡ ወደ ኢትዮጵያ እንደምትመለስ ነው ማቀውና እዛ ስትሄድ ታሰራለህ ወይ ትፈራለህ ወይ ትሰጋለህ ምንድነው? እስኪ ምን ስሜት ነው ያለህ ከዚህ ጋር ተያይዞ? አሁን ከሰልፉ ጋር ሰማያዊ ፓርቲ ኃላፊነት ይወሰድ ከተባለ የፓርቲው አመራሮች እየታሰሩ ከሆነ እዛ ስትሄድ ችግር ይገጥመኛል ብለህ ታስባለህ? አይ እሱንማ እኔ መጀመሪያ ወደ ፖለቲካ ስመጣ ከአስር አመት በፊት ነው የወሰንኩት። በእንዲህ አይነት ስርዓት ውስጥ ፖለቲካ ስገባ ምን ሊያጋጥመኝ እንደሚችል አስቀድሜ ወስኛለሁ አውቀዋለሁ። እና እኔ በአጋጣሚ ተራው አልደረሰኝ ይሆናል እንጂ እኔ ያደረኩት ነው ያደረጉ ወጣት ፖለቲከኞች ሁሉ እስር ቤት ነው ያሉት ህይወታቸውም አልፏል። በእያንዳንድ ቀን ውስጥ የሚሞቱ ወጣቶች ሁሉ እናት አላቸው ቤተሰብ አላቸው። ስለዚህ በእነሱ የደረሰው ነገር እኔም ኢትዮጵያ ውስጥ ሲሄድ የማይደርስበት ምንም ምክንያት የለም። እንግዲህ እነሱ ስለት እየሰሩ መቼና ሰር እንደዚህ የሚሉት የራሳቸው ጉዳይ ይኖር ይሆናል እንጂ ያ በመቼውም ጊዜ ሊመጣ እንደሚችል ስለማውቀው እኔ እንደዛ ማሰብም አልፈልግም እንደዛ አይነት ነገር በጭራሽ። ከባህር ዳር ሰልፍ ከጎንደሩ በተለይ በአማራ ውስጥ እየተካሄደ ያለው ህዝባዊ እምቢተኝነት ዋነኛ መሰረቱ የማንነት ጥያቄን ከመወሰን ጋር ተያይዞ የተነሳ ነው በተለይ መነሻው። ከዛ በኋላ ሌሎች ችግሮች ተነስተዋል አገራዊ ጉዳዮችም የተንጸባረቁበት ነው። ግን ዋናው የወልቃይት የማንነት ጥያቄ የአማራ ማንነት ጥያቄ ነው ዋናው የሰልፉ አላማ የሚሉ ሰዎች አሉና በዚህ መሀከል ግን ሰማያዊ ፓርቲ ይሄ የመልካም አስተዳደር ጥያቄ እንጂ ማንነት የሚባለው ጥያቄ ብዙ ትኩረት እንደማትሰጡት ተናግራችኋል በፓርቲው የሚል ነገር ተንጸባርቆ ብዙ ሰዎች በዚህ ይሄ ሁኔታ አስቆጥቶናል ያሉ ሰዎች ነበሩና ምንድነው እናንተ ፖዚሽን ይሄን በሚመለከት ብላችኋል ወይስ ምንድነው ፓርቲው ያለው አቋም? እኔ አንድም የሰማያዊ ፓርቲ አመራር እኔን ጨምሮ
የዚህ ጉዳይ ችግር ይሄ ነው። የወልቃይት ችግር ያስተዳደር ነው ወይም የመልካም አስተዳደር ነው ያልከው? አዎ የመልካም አስተዳደር ችግር ነው። እነሱም ቃል በቃ ኢህአዲግም ይሄን ነው እየተጠቀመው ያለውና ከኢህአዲግ ጋር አንድ አቋም ነው እንደ ሰማያዊ ፓርቲ ያለው እያለ ነው ያሰኛል። እነተም እንደዚህ ይባለ እኔ ቃሉንም አልወደውም። ይሄ መልካም አስተዳደር የሚባለውን ቃል በራሱ ተጠቅሜበት አላቀም። አንደኛ ኢህአዲግ ኦቨር ዩዝ ያደርገዋል እና በእኛ ሀገር ይሄ ኢህአዲግ ኮይን የሚያረጋቸው ቃላቶች ሁሉ መቀለጃና መጫወቻ እንጂ እንደ ቁም ነገርም ተቆጥሮ እና ያ ወደ አምሮም መጥቶ ያያቅም። እንኳንስ በዛ ደረጃ እንደዚህ ነው እንደዚህ። ሁለተኛ ሰዎች የመሰላቸውን አይነት ያን ጥያቄያቸውን ካነሱት ሰማያዊ ፓርቲ እንደዚህ ነው እንደዛ ነው ብለን የምንልበት ምንም አይነት መሰረት የለም። እኛ የምንለው ከዛ ይልቅ የምንለው አጠቃላይ የዚህ ሁሉ ችግር እናትና አናት ኢህአዲግ ነው። የማንነት ጥያቄውም ይሁን ህዝባዊ አስተዳደር ጥያቄም ይሁን የሀገር ሉዓላዊነትም ይሁን የኢኮኖሚ ጥያቄም ይሁን አጠቃላይ የተበለሻሸ ነገር እዚህ ሀገር ላይ የዘራብን ከዜግነታችንን ጨምሮ የሚፈታተን አይነት ስርዓት የመጣብን በኢህአዲግ ሰበብ ነው። ስለዚህ ይሄን ስርዓት መታገልና መልክ ማስያዝ ለሁሉም ጥያቄዎች መልስ ይሰጣል ነው የኛ አጠቃላይ እይታ እንጂ የኦሮሚያው ጉዳይ ማስተር ፕላኑን እንደግፋለን አንደግፍም የቅማንትን የማንነት ጥያቄ ወይም የወልቃይትን የማንነት ጥያቄ እንዲህ ነው እንዲያ ነው አላል። ታክቲካሊም እንደዛ ሰማያዊ ፓርቲ አስቦ የሚሰራ ድርጅት ነው። በመሰረቱም ደግሞ የፈለጉትን ጥያቄ ዜጎች በፈለጉት ሁኔታ ቢያቀርቡ ሰማያዊ ፓርቲ እንዲህ ነው እንዲያ ነው ይላል ሊል የሚችልበት ምንም አይነት ታዩ። የኢትዮጵያ ሁኔታ ምን ሊሆን ይችላል ብለ ታስባለ ኢንጂነር? አሁን አገሪቱ መስቀለኛ መንገድ ላይ ናት እየተባለ ነው። እንደውም ከዚህ ጋር ተያይዞ የእርስ በርስ ግጭት ሊነሳ ይችላል፣ የብሔር ጦርነት ሊነሳ ይችላል፣ አገሪቱ ልትበታተን ትችላለች ብለው የሚሰጉ ሰዎች አሉ በአንድ በኩል። ሌሎች ደግሞ ህዝቡ ባህሉን ወጉን ጠብቆ እንደውም አሁን ያሳያቸው ህዝባዊ እምቢተኝነቶች ማንንም ከማንም ጋር አንዱን የማጥቃት ዝንባሌ ያልታየበት ህዝቡ በጨዋነት ሰልፍ ያካሄደበትና ከፖለቲካ መሪዎች በላይ ልቆ የታየበት ነው የሚሉ አሉ። እንደዚህ አይነትም ስጋት የሌላቸው ሰዎች አሉና እንደው ከዚህ አንጻር ምዕራባውያንንም የሚያሰጋቸው እንደሆነ በተለያየ ምክንያት ሲገለጽ እንደነበረም ስለማቅ ነውና አሁን ኢትዮጵያ ወዴት እየሄደች ነው? ፓርቲያችሁ እንዴት ይገመግመዋል ይህን ሁኔታ? እኔ በመሰረቱ ባልከው ነገር ስማማለሁ። አንድ የኤንፒአር ሬዲዮም ከኬንያ ሲዘግብ ነበር የዛ ኮረስፖንዳንት ትናንትና ባጋጣሚ ጓደኛዬ መኪና ውስጥ ነው ስሰማው ነበር እና በኢትዮጵያ ሁኔታ እዚህ የኤትኒክ ኮንፍሊክት አደጋ ይሆንም ወይና ያ ነገር ወዴት ነው ምናምን ሲባል እንደውም መንግስቱ እንደዛ አይነት ይዘት እንዳለው እንዲሆንለት ይፈልጋል። በህዝቡ በኩል ግን እንደዛ አይነት አይደለም። ጥያቄው ከኤትኒክ ጋር ተያይዞ የኢኮኖሚም የፖለቲካም የማንነት ጭቆናም ደርሶብናል ብለው የሚነሱ ሰዎች ሁሉ ስርዓቱን የመታገል እንጂ የእርስ በርስ ግጭት አይነት ዛዝማሚያ በፍጹም አይታይም። ስርዓቱ ነው እንደዛ እንደሚሆን የሚለው እንግዲህ ኤንፒአር ሬዲዮ የሚሰራው ከሩቅ ያሉት ሁሉ እንደዛ እየተረዱት ነው። አሁን ፈረንጆቹም እንደዛ ቢሉ ለማስፈራራትና እንደዛ ለማለት እንጂ በዛ ደረጃ ያለ ችግር ነው ኢትዮጵያ ውስጥ ይከሰታል ብዬ አላምንም። ያለው ግን ከባድ የሆነ አድሎና የኢኮኖሚም የማንነት ጭቆናም በህዋት ውስጥ ስለሚደረግ ያንን ጭቆና አጠቃላይ ህዝቡ በህዋት ላይ የሚያሳርፍበት ነገር እንዳለና መነሳሳት እንዳለ ይታየኛል። ያም ደግሞ በኤትኒክ የተደራጀ ስለሆነ በአግባቡ ካልተያዘና በህዋትና በትግራይ ህዝብ መካከል ያለውን ድንበር የትግራይ ሊህቃንም የትግራይ ህዝብም ህዋትም ካላሳየ ሰው ሁሉ ግዜ ምንድነው በሚዛናው ያምሮ ብቻ ላይ ሰራ ይችላል። የሰው ልጅ የስነ ልቦና አጥኚዎች ሲሉ አንዳንድ ግዜ ከውስጥ ነገሮች የሚለውጡ ነገሮች ካሉ ያቺን ቀጭን መስመር አልፎ ወደ እንስሳዊ ባህሪው የመግባት ነገር አለ፣ ወደ ደመ ነፍስ ይባላልና ያ ደመ ነፍስ ሊከሰት ስለዚህ እናንተም ስጋት አላችሁ ማለት ነው። የሚችል ስጋት እንዳይሆን የኛ ስጋት እርስ በርስ የኢትዮጵያ ህዝብ ይጫረሳል አይደለም። አገዛዙ ላይ ያሉት ሰዎችና ስልጣን ቁንጮ ላይ ያሉት ሰዎች የሚፈጥሩት ነገር ሁሉም ካንዱ ጋር የሆነ አይነት ነገር እንዳይፈጠር ነው ስጋት አለ። በሙሉ ህዋት የትግራይን ህዝብ የራሱ አድርጎ ህዋት ከለለ ግን አሁን እየታዩ ያሉ አንዳንድ ክስተቶች አሉ። አሁን ይሄንኑ መሰረት አድርጎ ባለው በስርዓቱ በተለይ አንድ ብሔር የበላይነት የተንሰራፋበት ነው
በኢኮኖሚውም በመቆጣጠር ፖለቲካውም በመቆጣጠር ህዝብ ውስጥ የተለያዩ ስሜቶች አሉ። እንደውም ያንኑ የሚያሳዩ ደግሞ የብሔርተኝነት አመለካከትም ያቆጠቆጠ ነው። እነዚህ ሁኔታዎችን ስንመለከት የሚያሳስቡ ነገሮች አሉ ይመስላሉና እነዚህ እንዴት ታያቸዋለህ? አው የሚያሳስበው እኔ ለርስ በርስ መጫረስ ይሆናል ላይሆንም የሚለው ላይ ነው እንጂ ይያድለውና በደሉ ግፉ እኮ አለ እውነት ነው ምንም ጥያቄ የለው። ሲመጡ ጀምረው ፕሮግራም ጽፈው አላማ ጽፈው ሲመጡ አማራ የሚባል ጭራቅ ስለው ያን ለመታገል አከርካሪ ለመስበር ተብሎ በአደባባይ የሚነገራል በጽሁፍም ተጽፏል። እና በዛ አላማ መሰረት የሆነው ሁሉ ነገር ላለፈው 25 አመት ዘርዘረን አንጨርሰው በኦሮሚያ ማከባቢ ብታዩ የራሳቸው ሰዎች ሲያብራራ ሁሉ ሲናገር ሰምቻለሁ የስር ቤቱ ቋንቋ ኦሮሚኛ እስከሚመስል ድረስ ብሏል። ያል ግን ያንን ነገር አሁንም በዛውን ቀጥላለን ካሉ የሚሆነው በህዋትና በአጠቃላይ በኢትዮጵያ ህዝብ ላይ ነው እንጂ ኦሮሞና አማራ፣ ጉራጌና አማራ፣ ከምባታና አማራ እንደዚህ ያሉ ኢትዮጵያ ሰው ርስ በራሱ የሚጣላ ትራይባል ሶሳይቲ ነው ብዬኔ እኔ ሰግቼ ማላቅ ማላቅ ከሆነም ፊልድ ስቴት ይሆናል አገሩ ሚገዛው ኢሊቱ ተደራጅቶ ከኢሃዲግ በኋላ የሚተካ ነገር መርክ ካለስ ያዝ ያገር ጸንቶ እንደዚህ አይነት ነገር ቢከሰት የአሁን ያለው የኢሃዲግ የፖለቲካ ፓርቲ የፖሊሲ ውድቀት ውጤት ነው ሊሆነው የሚችለውና ተጠያቂነቱ ለኢሃዲግ የሚሰጡ ሰዎች አሉ። እንዲህ አይነት ነገር ቢከሰት የዛ ፖሊሲ ውድቀት ውጤት ማሳያ ነው የሚሉ ሰዎች አሉ። ያን ሊያሳይ ይችላል ግን እሱም ብቻ ማለት አይቻልም። ያማ ትክክል አይደለም ብሎ ይሄው ኢትዮጵያም ህዝብ ተነስተዋል እኛም ተነስተናል። ግን ደግሞ የሚቀጥለውን ስርዓት የማበጀት አጠቃላይ የኢትዮጵያውያንና የኢትዮጵያ ምሁራን ወይም ሊቅ የሚባለው ኃላፊነት ነው። እስኪ ወደዛ እንምጣጥሉ ነው የቀጣዩን ስርዓት ማበጀት ወይም ቀጣዩ የፖለቲካ ሁኔታ ነው። አሁን ከዛ ርዕስ አንወጣ ከአመራር አንጻር ይሄን የህዝቡን ትግል የሚመራ ኢትዮጵያን ወደ ተሻለ እድገት ወደ ተሻለ የፖለቲካ አመራር የሚወስድ የፖለቲካ ፓርቲ ጠንካራ የፖለቲካ ፓርቲ የለም እስከመባል የሚደርሱ ሰዎች አሉ። ከዚህ ሐሳብ ጋር የናንተ ፓርቲ አቋም ምንድነው? አዎ እንግዲህ እንደተባለው ህዝቡ በራሱ ተቆጥቶ ይሄን ስርዓት እንደማይፈልገው በተለያዩ ማሳያዎች በግንባሩ ጥይት እየገባ ይሄ ምንድነው ከባድ ውሳኔ ነው ከባድ ኃላፊነት ነው ከባድ ውሳኔ ነው። እውነቱን ለመናገር እኮ ያድግ አውሮፕላኑ ታንኩ የተደራጀ ጦር ያለው ትልቅ ግዙፍ ለአፍሪካ ሰላም ሁሉ አስከብራለሁ ይላል ኢትዮጵያን ዋና መለመኛ ያደረገ ስርዓት ነው የሁሉ ኃይል አለ። ኢትዮጵያውያንም በተፈጥሯቸው ለውትድርናና ለተኩስ ለጠመንጃ ከክብራችን ጋር የሚተያዘ እንደዚህ አይነት ነገር አለ። ነገር ግን በነፍስ ወከፍ መሳሪያ ገበሬዎች ሁሉ እየተኮሱ ከመንግስት ባለስልጣን ጋር ከመንግስቱ ተደረጋ ይታገላሉ። አሁን በመናየው ነገር ያ ማለት የኃይል ሚዛኑ ጠፍቷቸው አይደለም የኢትዮጵያ ሰዎች በተናጥል ያን ነገር የሚያደርጉት የመጨረሻው ውሳኔው ልክኛ አሁን በሰላማዊ መንገድ የሞትን እናሸንፋለን እንደምንለው በቃ ያለችኝ ብቻ አንድ መሳሪያ ናት እስከምወድቅ ድረስ ይሄን ስርዓት በዚህ ተኩሼ እጠፋለሁ ይሄን ስርዓት በምንም መንገድ አልቀበልም የሚለውን ምን ድረስ እንደቆረጡ ስለሚያሳይ ነው። በደሉና ግፉ ምን ያህል እንደበዛባቸው እንጂ በነፍስ ወከፍ መሳሪያ የተደራጀን ጦር ወይም ባልተደራጀ ሁኔታ አሸንፈ ነው ስልጣን ላይ እንወጣለን ብሎ አይመስለኝም። ግን ምን ያህል ስርዓቱ ክፉ እንደሆነ ግልን እንሞታለን የሚል የህዝቡን ምሬት ደረጃ ነው እኔ በእኔ እምነት እና ከዚህ ስርዓት ጋር ፈጽሞ እንደተቆራረጠ የሚያሳይ ትልቅ ነገር ልክ ህጻናት ድንጋይ እንደሚወረውሩት ያህል ማለት ነው ይሄ ማሳየው። እና በዚህ ውስጥ ያለው ነገር ከልክ አልፏል። ከዚህ ስርዓት ጋር ያለው ነገር መቁረጡን የሚያሳይ ነገር ነው። ነገር ግን ይሄንን ነገር መልክ በማበጀት በኩል ሐሳብ አለ። አሁንም ቢሆን ግን ጠንካራ ድርጅታች ድረስ የወረደ መልክ ያለው ኢህአዴግ በወደቀ ጊዜ የሚተካ ድርጅት ለማቋቋም በአምባገነን ስርዓት ውስጥ ከባድ ነው። እንደዚህ መመኘት ያለብን አይመስለኝም። ነባራው ነው ለምን ሰላማዊ ትግል ውስጥ ገባችሁ ይሄ ከሌለ? ወይል እንግዲህ ሰላማዊ ትግል ማለት እኮ ምርጫ መወዳደር አይደለም። ይሄንን ደጋግሜ ተናግሬ ምርጫ መወዳደር ሳይሆን ስርዓቱን በሰላማዊ መንገድ መለወጥ ካልቻላችሁ የእናንተ ትግል ፋይዳ ምንድነው? ወይል ሰላማዊ ትግል ማለት ብዙ አይነት ነው እኮ። ሰላማዊ ትግል ማለት በተደጋጋሚ እንደምናረገው የ24 ሰዓት ሰልፍ ጠርተን እኮ 100 ሰው ታስሮ ተደብድበን
እኛ ለካውን ህዝቡ እንደሚያደርገው ፖሊስ ፊት ለፊት ጠመንጃ ይዞ መኪና ይዞ ወደኛ እየመጣ እኛ ደግሞ ላመንበት ነገር ወደፊት እየሮጥ ቲያትር የሚመስል ነገር ነበር ሲያደርግ የነበረው የኢትዮጵያ ወጣቶች። ያ ማለት እንደተባለው ገዳይ መሆኑን እናቃለን ስርዓቱ ላመንበት ነገር ግን ያን ያህል ርቀት እንሄዳለን የሚለው ህዝብ እንዲያቀው ህዝብ እንዲማር ለመብቱ እንዲቆም ማድረግ አንዱ ስራችን ነበር እና በዛ ደግሞ ምንድነው ይሄን ነገር ማነሳው በተለይ ብዙ ጊዜ ህዝቡ በተደጋጋሚ የሚያነሳው ነገር ነው። በተለይ አሁን ካለው ወቅታዊ ሁኔታ ጋር በተያያዘ በቃ የፖለቲካ ፓርቲዎች ሰላማዊ ትግል ወይም በዚህ መንገድ መንግስት ይቀየራል በመርጫ በሌላም በሌላም የሰላማዊ ትግል መንገዶች ይሄን ማድረግ አይቻልም። ምክንያቱም ሚሊታሪው በአንድ ብሔር የበላይነት በአንድ አገዛዝ ስር ያለ ነው። ፖሊስ ደህንነት በአንድ በተለይ በህወሓት አመራሮችና በህወሓት የሚመራ በሆነበት ሁኔታ አንድ ፓርቲ በመርጫ አሸንፎ ያኛው ሰራዊቱም ፖሊስም ደህንነትም ወደ ስልጣን የመጣውን ፓርቲ ወይም ተቃዋሚ ሆኖ በሰላማዊ ትግል የመጣውን ፓርቲ ሊያገለግል የሚችል ተቋማዊ ነገር የለም። ስለዚህ ሰላማዊ ትግልን እንዳማራጭ መውሰድ አይገባም ብለው የትጥቅ ትግል እስከማድረግ የሄዱ ነገሮች አሉ። የእናንተን ፓርቲ ከዚህ አንጻር እንዴት ነው የምታዩ? እንግዲህ አሁን ይሄንን ምናላቸው በኔ እይታ ጠመንጃ ያነሱትን ሰዎችም ለህይወት ወስነው ያንን ትልቅ ኃላፊነት ለመቀበልና የመጨረሻ የሆነውን የህይወታቸው መስዋዕትነት ለመክፈል የሄዱ ሰዎች የራሳቸው እምነት የራሳቸው እይታ የራሳቸው ነገር ይኖራቸው ይሆናል። ስለዚህ ይሄ ይሰራል ላይሰራም ብዬ ልል አልችልም። እነዚህም ሰዎች እስካሁን ድረስ በጠመንጃ ነው የመጡና በኢትዮጵያ ታሪክ ጠመንጃ ትልቅ ሚና አለው። ስለዚህ ጠመንጃ አይሰራም ልል አልችልም። ነገር ግን በእኔ እምነት እኔ የማምነው እንደ ኢህአዴግ አይነቱን ስርዓት ማሸነፍም የሚቻለው በእንደዚህ አይነት ነገር ነው። አሁን ባለው በህዝባዊ ንቅናቄ አጠቃላይ ህዝባዊ በሆነ ንቅናቄ አናሳ የሆነ መንግስት ይሄንን ትልቅ አገርና ይሄንን ትልቅ መዋቅር ማስተዳደር አይችልም። ስለዚህ ህዝቡ የትኛውን ቦታ በተነሳ ጊዜ መልስ የሚሰጠው በጥይት ነው። የበለጠ የተከፋው ይበዛል። ህዝቡ ቁጥሩ በጣም ብዙ ነው። ብዙ ችግሮች አሉ። ስለዚህ ይሄ የህዝባዊ ንቅናቄው እኔ ከተመንጃው በላይ ብዙ ብዙ ርቀት የሚያስገድና ይሄን መንግስት የሚረብሸው የሚመስለኝ ይሄ ነው። አሁን ወደ 100 ሚሊዮን ተጠግተናል ነው የሚባለው ቁጥራችን እና 100 ሚሊዮን ህዝብ የኢትዮጵያ ህዝብ አዎ በ21ኛው ክፍለ ዘመን ገሎ በጠመንጃ መግዛት የሚቻል አይመስለኝም። የሚገሉትም ለኔ ገለን እስከ መጨረሻው እንኖራለን አይመስለኝም። ጥቂቶቹን ከገደል ብዙሃኑን አሸማቀን አንገት አስደፍተን እንገዛለን ነው። የሚያስሯቸውም እንደዚህ ሆኖ ጥቂቶቹን የማህበረሰብ መሪ ናቸው የሚሏቸውን ሰዎች በእንጭጩ መቅጫት ይሉታል እኮ ካደረግ ስልጣናችንን በዛ ማስፈራራት መኖር እንችላለን ነው። እና የኢትዮጵያን ህዝብ አጠቃላይ ገለው አይጨርሱትም። የኢትዮጵያን ህዝብ አጠቃላይ አስረው አይጨርሱትም። ስለዚህ ለዛ ይቆረጠ ህዝብ እስካለን ድረስ ኢህአዴግ ያለ ጥርጥር ያለውን ኃላፊነትና ስልጣን ህዝብ እንደሚወስድበት ምንም ጥያቄ የለኝም። እና ያዋጣል ያስኬዳል። ከቀጣዩ የፖለቲካ ሁኔታ በተለይ በኢትዮጵያ ወቅታዊ ጉዳዮች ላይ በመመስረት ሰሞኑን ከአሜሪካ የውጭ ጉዳይ መስሪያ ቤት ወይም ስቴት ዲፓርትመንት ከፍተኛ ባለስልጣን ጋር ውይይት አድርገህ እንደነበር ተነግሯል። እና ምንድን ነበር የውይይቱ አላማ? እንዴ በቀጣይ የሚመጣ የመንግስት ምስረታ ላይ ነው ያወራችሁት ወይስ ምንድነው የተወያያችሁበት ጭብጥ? ወይ እንግዲህ በፖለቲካ እንዲህ ያለው ነገር እንግዳ ነገር አይደለም። በየትኛውም ጊዜ ባለፈው አመትም በመጣው ጊዜ እነሱ ጋር እንደዚህ ያወሩቻለሁ። እንግዲህ ለየት ካለ ስለዚህ ይሄ ወቅታዊ ሁኔታውን መሰረት ያደረገው ይይት አይደለም። ወቅታዊ ሁኔታውን ያደረገ ነው። ባለፈው አመት የምናወራውና አሁን የምናወራው የተለያየ ነገር ነው። ያሁኑ እንደዚህ ሰፋ ባለ ሁኔታ ነው ያገኙኝ የውጭ ጉዳይ ምክትል ኃላፊው፣ ከዛ ደግሞ የሱ ምክትል የሆነ ሰው፣ የአፍሪካ ጉዳይ ኃላፊ፣ ሌሎችም ይሄን ጉዳይ የሚመለከታቸው በስታፍ ደረጃ ነው ያወራ ነው። ሰፋ ባለ ሁኔታ ነው። በወቅታዊ ሁኔታ ላይ ብቻ ነው ወይስ ሌሎችም የፖለቲካ ፓርቲ አመራሮች ነበሩ? እኔ ብቻ ነኝ እንግዲህ ሰማያዊን በተመለከተ ነው የተገናኘ ነው። በዛ መሰረት የተያዘ የስብሰባ ፕሮግራም ነበርና እንግዲህ ያወራ ነው የምትደግፉት መንግስት፣ እናንተ የምትንከባከቡት መንግስት፣ እናንተ ጠመንጃ የምትገዙለት መንግስት የራሱን ህዝብ ግንባር ግንባሩን እያለ ነው እና በዚህ ሂደት ውስጥ ኢህአዴግም ዘላቂ ወዳጃችሁ አይሆንም፣ ኢትዮጵያንም ታጣላችሁ፣ ቀጠናውንም ታጣላችሁ። ይህንን ደግሞ እያወቃችሁ ነው የምታረጉት። በጊዜ መላክ አልፈለጋችሁ፣ ሁሉንም ተሸናፊ የሚያደርግ ነገር እየመጣ ነው። ደግሞ እናንተ ትችላላችሁ ከፈለጋችሁ። እስከ ዛሬ ድረስ ደም ስላልፈሰሰ
ኢህአዴግን ዲሞክራት ባይሆንም ጠንካራ መንግስት ነው አስተዳደራ የሆነው ነገር ዴሊቨር ያደርጋል ብላችሁ ምታምኑት ከሆነ ይሄው አያችሁት። ከዚህ በኋላ ምን እንደምትጠብቁ አላቅም። የፖለቲካ ውሳኔ ነው የቀራችሁ እንጂ ያንን ካላደረጋችሁ ደግሞ የኢትዮጵያ ህዝብ የራሱን ነገር በኋላ ያደርጋል። ትርፉ ግን ከኢትዮጵያ ጋር የሚኖራችሁን ዘላቂ ፍላጎትና በቀጠናው ያለውን መልካም ግንኙነት ያበላሻል። ካሁን ብታስቡበት ጥሩ ነው የሚል ነው። ምን ነበር የነሱ ምላሽ? እውነቱን ለመናገር እኛ ደጋግመን ነግረናል ይህን ስርዓት ይሄ ነገር እንዳይፈጠር ሁሉ ምን ይችላል ነገር ግፊት ሁሉ ስናደርግ ነበርና ይፈራ አሜሪካ መንግስት አዎ ይፈራ ነው ነገር ሆነ ነው የሚሉት። እንግዲህ እነሱ እንግዲህ የፖለቲካ ንግግር ቀጥታ ሁሉ ነገር አይነገር ይሆናል ያሳስበናል እና ቀዋለን ምን ይችላል ሁሉ ነገር እናደርጋለን የሚል ነው ንግግራቸው። እና በተለይ ትናንሽ ነገር ግን የኢትዮጵያ ህዝብ ሊቀበል እንደማይችል ባለው ነባራዊ ሁኔታ በተግባር አንድ ባንድ ያደረኩ አስረድቻቸዋለሁ። አሁን ይሄ ትናንሽ ማታለያ ነገሮችን በማድረግ አሁን የኢትዮጵያ ህዝብ ደረሰበት ደረጃ ፖለቲካውም ከፓርቲ አልፏል ከትናንሽ ጥያቄ ከዚህ ጋር ተያይዞ ኢንጂነር ይልቃል የፌስቡክ ገጽ ላይ ይሄንን በሚመለከት ያነበብኩት ነገር አለና ብዙ ጊዜ ያሳስበናል የሚለው ነገር ካሁን በኋላ የኢትዮጵያ ህዝብ አይሰማችሁም ብለህ እንደገለጽክላቸው እንደውም አንተ በከነሱ ጋር ከአሜሪካ መንግስት የውጭ ጉዳይ መስሪያ ባለ ስልጣናት ጋር በተወያየህበት ጊዜ እንደው ካሁን በኋላ የባላደራ መንግስት ኬርቴከር ጎቨርንመንት መቋቋም አለበት ብለ ሐሳብ እንደሰነዘርክ እና ከዚህ ጋር በተያያዘ እንደተወያየህ የሚገልጽ ነገር አይቻለሁና ምን ማለት ነው ይሄ? አሁን ባለው ኢትዮጵያ ውስጥ ባለው ሁኔታ በህገ መንግስቱ መሰረት ነው ስልጣን መያዝ የሚቻለው የምርጫ ስርዓት አለ እንዴ የተባለ ይሄም ነገር ኢህአዴግ ይቀበለዋል? ከዚህ ጋርስ መፍትሄ በዚህ መንገድ ማምጣት ይቻላል? አዎ አሁን እኮ ማንኛውም መንግስት በየትኛውም ሁኔታ የህዝብ ይሁንታ ያስፈልገዋል። አሁን ያየነው ነገር እኮ የኔም ፍላጎት አይደለም የኢህአዴግም ፍላጎት አይደለም የአሜሪካም ፍላጎት አይደለም የኢትዮጵያ ህዝብ ፍላጎት ሌላ ነው። ከሄን ስርዓት አንፈልግም ብሎ ማሳያ ምልክቶችን ሁሉ እየሞተ በአጋጣሚ ስለተፈቀደለት አይደል ቀድም እንዳልኩ እየሞተ ወጣቶች አሳይተዋል። የኢትዮጵያ ገበሬዎችም እንደሚሞቱ ያወቁ በነፍሶ ከመሳሪያቸው የታጠቀንና የተደራጀ ጦርን ተኩሰዋል። ያን ሲያረጉ ከዚህ ስርዓት ጋር ተፋተዋል። ይሄ ስርዓት የህዝብ ይሁንታን አጥቷል። ደሞ ይሄ በተለይ ወደኛ ሀገር ስትወስደው የኢትዮጵያ ህዝብ የሃይማኖት ሀገር የእምነት ሀገር አንድ ጊዜ እምነቱ ከተሸረሸረብ ከዛ በኋላ ምንም ነገር ብታረግ ሊቀበል አይችልም። እና እንደ መፍትሄ ሲጨነቅ ሳስብ በኢህአዴግ የሚደረጉ ነገሮችን ሁሉ ወርቅ ቢያነጥፍለት የኢትዮጵያ ህዝብ እንደው ችሎ እንኳን ያረግም ኢህአዴግ ያደጋ ጭበርባሪ ድርጅት ቢደረግም እንኳን በምንም አይነት ከኢህአዴግ ብቻውን በሚመጣ ነገር ላይ የኢትዮጵያ ህዝብ የሚቀበልበት ደረጃ ላይ አይደለም። ምንም አይነት መፍትሄ በሰላም ነገሮቹ የስልጣን ሽግግር እንዲኖር ካስፈለገ የባላደራ መንግስት ተቋቁሞ ከዛ በኋላ የምርጫ ስነ ስርዓቶችና ለዲሞክራሲ ግንባታ የሚያስፈልጉ ነገሮች በአግባቡ ተደርገው ፓርቲዎቹ ተወዳድረው የኢትዮጵያ ህዝብ ለአጭር ጊዜ በስምምነት ለፈለገው የፖለቲካ ቡድን ስልጣን የሚሰጥበትን ሁኔታ ማመቻቸት ብቻ ነው። ከዛ በታች የሆነ መፍትሄ ይሄንን ሐሳብ ለአሜሪካ መንግስት የውጭ ጉዳይ ባለስልጣናት ስታቀርብ ፕሮፖዝ ስታደርግ ምን ነበር ምላሻቸው? ወይ ላዳምጠናችኋል እንግዲህ እሺ ወይም እንቢ ለማለት እንግዲህ የፖለቲካ ስራ ብዙ ስብስብ ነገር አለው። ባጭር ጊዜም አንድ ባለስልጣን ካንተ ጋር የተነጋገረ ሰው ኖት በሚገባ ይዛሉ እንደነገርኩ በጣም በቡድን ናቸው ብዙ ሰዎች ናቸው። እና እኔ እዛ ውስጥ እሽምም ቢሚላሉ የሚል አይደለም ያለውን ሁኔታ በዛ ደረጃ እንዲረዱት አይናንተን የፓርቲ አቋም ነው የገለጽከው። ከዛ ያለፈ መፍትሄ ለኢትዮጵያ በምንም አይነት የሚበጅ ነገር እንዳልሆነ አጠንክሮ ይሄንን ሐሳብ የገለጽከው ካሁን ከተከሰተው የፖለቲካ ሁኔታ በኢትዮጵያ ካለው ነገር ተነስተ ነው ወይ በፊትም የፓርቲያቸው አቋም ነው ይሄ ነገር? አዎ የፖለቲካ ድገቱን ስታዩ አሁን በኢትዮጵያ የተደረገው ነገር ዲሞክራሲ የሚባለው ነገር በኢህአዴግ ውስጥ በውስጡ እንደማያምንበት ፖሊሲያቸው ዋናው ዲሰፕሽን ማታለል እንደሆነ የብዙሃን ፓርቲ የሚለውን ነገር እንደማይቀበሉ በስልጣን ለረጅም ጊዜ ለመቆየት ካለም ጋር ለመስማማት ብለው የሚያደርጉት ማታለያ ነገር እንዳልሆነ ሂዶ እዚህ ደረጃ ደርሷል። ራሳቸው ተነሳናላቸው የሚሉትን የእምነት ነጻነቶች የብሔር ብሔረሰቦች ነጻነቶች የኢትዮጵያን ህዝብ የመሬት ባለቤትነት የማድረግ የሚል ዋናው አና የተነሱበት ነገር ነበር። ያንን ነው በአሁን ባለፈው 25 አመት ውስጥ እየደፈጠጡ የመጡትና እነዚህ ሰዎች የሚታመኑ ሰዎች እንዳደረጉና
የሚናገሩትና የሚሰሩት ነገር የሰማይና የመሬት ያለ ተራራቅ ነገር መሆኑ ያል ድርሶ እዚህ ላይ እንደደረሰ ነው የነገርኳቸው። ስለዚህ የበፊቱም ያሆኑም ተያያዥ ነገር ነው። ይሄ እንግዲህ እነሱ ብዙ ጊዜ የሚሉት ጸጥ ረጭ ብሎ ከተገዛ የሰው ሀገር ነገር ብዙም ጉዳያቸው አይደለም። የሚፈልጉት ነገር ከኢህአዴግ ሳይጠይቁት በየትኛውም ሁኔታ እነሱ የሚፈልጉት ነገር ያሰበ የሚያደርግ ድርጅት ነው። በዛ ውስጥ ምንም ነገር ሊያደርጉ አልቻሉም ነበር። አሁን ግን ያንን ሊያደርጉበት የሚችሉት ደረጃ ላይ እንዳልደረሱ በማሳያ መልኩ ከዚህ ከምዕራባውያን አቋም ጋር በተያያዘ በተለይ ዛሬ ዋሽንግተን ፖስት በርዕሰ አንቀጹ ያወጣው ነገር አለ። ይህን ያህል ቁጥር በተለይ እስከ 100 ሚደርስ ሰው አደባባይ ስለወጣ ብቻ በሰላማዊ መንገድ ሐሳቡን ስለገለጸ ብቻ የሚገደልበት አገር ከሆነ ለምንድን ነው ምዕራባውያን እርዳታ መስጠት የሚቀጥሉት? እርዳታቸውን ማቆም አለባቸው የሚል አቋም ነው ያዘው ርዕሰ አንቀጹ ዋሽንግተን ፖስት እና ጋዜጣ የወሰደውን ርዕሰ አንቀጽና አቋም እንዴት ትመለከቱታላችሁ? እኔ ይሄ ለራሳቸው መጠቆሚያ ዘዴ ነው። የዚህ ሀገር ጋዜጦችም ሆነ እንትኖች አንድ ቦታ ላይ ያለ ሰው አንድ ቦታ ሲገባ እንደዚህ ታያለህ እና እኔ አጠቃላይ የማየው ይሄ የኢትዮጵያ ፖለቲካ በአውሮፓና በአሜሪካ መነጋገሪያ መሆኑን እና አጀንዳ ማግኘቱን እረዳበታለሁ። ከዛ ባለፈ ግን በእነሱ ውስጥ እኔ የተረዳሁት ነገር እና በእምነት ያስኩት ነገር ይሄ ዲሞክራሲ፣ ሰብአዊ መብት፣ ስሙዝ የፖለቲካ ሽግግር የሚሉት ነገር ሁሉ ማታለያ ነው። ጸጥ ረጭ ብሎ ያን ሀገር እስከገዛላቸው እና የሚፈልጉትን እስካገኙ ድረስ የእነሱ የውጭ ፖሊሲ ከዛ ጋር መስራት ብቻ ይሆናል። እና ያንን የኃይል ሚዛን የሚቀይርና መጪው ነገር በሌላ ቁጥጥር ውስጥ እንደሚገባ ሲያምኑ ብቻ ነው የሚያደርጉት እንጂ ይሄ እንደ ቴክኒክ ሆኗል። አሁን ይሄ የሰብአዊ መብት ጉዳይ፣ የዲሞክራሲ ጉዳይ፣ የህዝብ የስልጣን ባለቤት ጉዳይ ለውጭ ፖሊሲያቸው ውስጥ በጣም በጣም ሩቅ ያለ ነገር ነው። እና በዛ ውስጥ የኛ አገራዊ ጥቅም ምንድን ነው የሚል ነገር እንጂ ይሄ በምንም ታምር የአንድን ሀገር አስተዳደር ዲሞክራሲያዊ የማድረግ ነገር በምናቸውም ጉዳያቸው እንዳልሆነ ከስንት አምባገነን ጋር እንደሚሰሩ በዓለም ላይ እያየን ነው። ስንት ሀገር እንዳፈረሱ በተግባር እያየን ነው። ችግሩ የኛ ነገር በእነሱ ላይ ተስፋ የማድረጉ ነገር የሃይማኖት ሀገርም ስለሆነ እነሱን የማክበርና ተስፋ የማድረግ ዝንባሌ ያለ፣ ግን መናገር አለብን እነሱም ለስራቸው ነው የሚሰሩት። ከአውሮፓ አሁን የተከሰተውን የፖለቲካ እንቅስቃሴ ህዝባዊ ብተኝነቱ መነሻ በማድረግ ኢህአዴግ ውጥረት ውስጥ እንደገባ ነው እየተገለጸ ያለው እና አሁን እንደ ፖለቲካል ታድሶ ሪፎርም በማድረግ ኢህአዴግ እስረኞችን እፈታለሁ ቢል የፖለቲካ ምህዳሩን አሰፋለሁ ብሎ የፖለቲካ ፓርቲዎችን ቢጋብዝ እና ምርጫውን ነጻና ገለልተኛ በሆነ አካል ለማካሄድ ቀጣዩ ምርጫ ቢፈልግና ይሄንን በተመለከተ ለሀገር መፍትሄ የሚሆን ነገር ነውና ሌሎችንም የፖለቲካ እርምጃዎች ቢወስድ አገሪቱ ወደ ተሻለ የፖለቲካ ሽግግር ልትገባ ትችላለች ብላችሁ ታምናላችሁ? ኢህአዴግ የሚታመን ድርጅት ነው? እኔ በጭራሹ አንደኛ ቢሆን እያልክ ነው ያልካቸው እነዚህ ነገሮች ሁሉ ስለዚህ አሰምሽንስ ናቸው። የአንዳንድ የዲፕሎማቲክ ምንጮች ከኢህአዴግ በኩል እንዲህ አይነት ሀሳብ እንደተሰነዘረ አንዳንድ ብሎገሮች መጻፍ ጀምረዋል እና ከዚህ አንጻርም እንዲህ አይነት ነገር ቢኖር ብዬ ያልኩበት ምክንያት እንግዲህ ይፋዊ የሆነ መግለጫ የተሰጠበት ስላልሆነ ነው። ግን እንደው እንዲህ አይነት ሁኔታዎች እንደ ፖለቲካ መፍትሄ ሀሳብ ሊነሱ ይችላሉ እና እናንተ አቋም ምንድን ነው? እኔ እውነቱን ለመናገር መጀመሪያ ይመጣል ብዬ ማላስብ በእንደዚህ አይነት ሁኔታ። ኢህአዴግ በባህሪው እንዲህ አይነትን ነገር ለማድረግ የሚፈቅድለት ድርጅት አይደለም። ባለፈው 25 ዓመት የተጓዙበትም የአቶ ገብሩ አስራትን መጽሐፍ አንብበው ከሆነ የህወሓትን ባህሪና ድርድር እንዴት እንደሚያደርጉ ካየ አስቀድመው ወስነው ከዛ ውስጥ የሚያተርፉትን ነገር በስሌት የሚሰሩ ሰዎች እንጂ ምንድን ነው በትትና የመሸነፍ ባህል እዛ ውስጥ እንደ ጥቃት ነው። እኛ መሬት ያለን ሰዎች ሽማግሌ ሲቆጣ ስለዚህ ይናሳ ቢያመጡም ቢያደርጉትም የሚታመኑ አይደሉም። የማያደርጉትም ቀድሞ ነገር እና በዚህ ሂደት መዘናጋትም ያስፈልጋል ብያላም። ምን ይሄን ነገር ዝም ብሎ የማይሆን ተስፋ የማይሆን ነገር በአሰምሽን ተነስተን እያደረግን እኔ እንደውም እንደዚህ አይነቱ ነገር ትክክል አይመስለኝም። አሁን ኢትስ ቱ አርሊ አሁን እንደዚህ ለማለት ሰዎች እየሞቱ ነው። ለዛ የሚሰጡት መልስ የኢህአዴግ ሰዎች በጣም ጠመንጃ ነው። ሁሉንም ነገር ማፈን ነው፣ ጭካኔ ነው። በፊት ይህን ጉዳይ ደጋግማችሁ ጠይቁ ሲሰጣችሁ የነበረው ምላሽ
አሁን ታውያል ነበር አልነበረም ስለዚህ አሁን በአደባባይ ዛሬ ለምን ዜጎችን እየገደለ ያለን መንግስት በርቅ ይሄን ነገር ያደርጋል ብለህ አንተ አሰምሽንህን የምትሰራው ዝም ብለህ በራስህ ዓለም ውስጥ ነው የምትኖር እንጂ መሬት ላይ የማይው ነገር እሱን ያሳየኝም ሶ የሌለ ነገር እንዴት አርግ ነው ዝም ብዬ ባስ ሌላው ከዚህ ጋር ተያይዞ አንዳንድ በኢትዮጵያ ጉዳይ ላይ ያገባኛል የሚሉ በአክቲቪስትነት የሚሰሩ ሰዎች የሚናገሩት የሚሰጡት አስተያየት አለ እንደውም ተክሳለው የኤስኤምኤን የሚባለው ሶሊዳሪቲ ሙቭመንት ፎር ኒው ኢትዮጵያ የሚባለው ዳይሬክተር አቶ ባንግሜቶ በአሁኑ ጊዜ አገር የማዳን ስራ ምንሰራበት ዜጎች ከመገደል ከመታሰር ከዚህ ከአሁን ካለችበት አገሪቱ ቀውስ ምንታደግበት በጋራ የምንቆምበት እንጂ የራሳችንን የፖለቲካ አጀንዳ ምናራመድበት አይደለም የራሳችንን የፖለቲካ አጀንዳ ትተን አሁን በሀገራዊ ጉዳዮች ላይ በጋራ ሆነን በአገሪቱ ሰላማዊ ሽግግር እንዲኖር በጋራ ምንሰራበት ነው ያሉ አስተያየት ይሰጣሉ። ነገር ግን ይሄ ሁኔታ ደግሞ በፖለቲካ ፓርቲዎች በኩል እስካሁን እየታየ አይደለም። የጋራ ህብረት አገርን የማዳን ተልእኮ በጋራ ሆኖ የመመካ ቁጭ ብሎ የመወያየት እንኳን ባህሉ ገና አልዳበረም። እየተደረገም ያያ አይደለም። ህዝቡም በዚህ በኩል ተስፋ ቆርጧል ማለት ይቻላል። ከዚህ አንጻር ምን ሊደረግ ይችላል? እንግዲህ ያለውን ነገር የሚመጥን ነገር ተሰርቷል ብትለኝ ይለም ምንም ምክንያቱም አሁን ባለንበት ሁኔታ የኢትዮጵያ ነገር የሚጠይቀውና ኃላፊነታችንን ሊደረግ የሚገባውን ነገር ያልሳስብ በየትኛውም የፖለቲካ ኃይሎች በኩል የሚታየው ነገር እና የሥራው ፍጥነት ያን የሚመጥን ነገር አይደለም። ለምን? እንግዲህ እሱ ከብዙ ነገር ጋር የተያያዘ ነው። ምክንያቱን ማጥናት ሰፊ ስራ የሚጠይቅ ነገር ሆኖ ነው ያገኘው ተነቱን ለመናገር አሁን እዚህም አሜሪካን ሀገር በቆየውበት እኛ አንዳንድ ጊዜ እዛኛ ያንን አይነት ነገር ለመፍጠር ነባራዊ ሁኔታው ስለማይፈቅድ ነው በየ ነበር ቀድም አሁን ጠንካራ ድርጅት ለመፍጠር እንዲሁም ደግሞ በተለያየ አስተሳሰብ ያላቸው የፖለቲካ ቡድኖችስ ተቀራርቦ በጋራ በሚያረጋቸው ነገር ላይ በሰለጠነ ሁኔታ መስራት የሚለውን ነገር ሳስብ እሺ ያ ኢህአዴግ አፋኝ ስለሆነ ነው ብለን እናስብ ውጭ ሀገር ደግሞ ያሳለው ይስል በባሰ ሁኔታ ተበታትኖ ነው የማየው እና ከባድ የሆነ መናናቅ አለ ከባድ የሆነ ለራስ ቡድን ልዩ አድሎና ፍጹማዊነትና የኔ ትክክል ነው ባይነት አለ በብዛት በፓርቲ መስመር ላይ የታጠረና በሲቪክ ማህበራት የሚሆን በፍላጎች ላይ ሆኖ ብዙ ኃይል ኑሮ ተሰባስቦ ግን ያንን ነገር ወደፊት የማድረጉ ነገር እንግዲህ አጠቃላይ የኢትዮጵያ የፖለቲካ ኤሊት ያለበት ችግር ነው ብዬ ነው የማስበው። እናንተ ይሄን ችግር ለመፍታት ያደረጋችሁ ታስተዋጽኦ አለ? ወልኛ እንግዲህ ምን ይችላል ነው ነገር እየሞከርን ነው። እኔ አሁን ትንሹ ሙከራ ኢትዮጵያ ከምትፈልገው አንጻር ምንም ስላደለ ማለት ነው ያንን ነገር ለማድረግ አቅማጣለሁ ስለምን ምኞቴና ፍላጎቴ እሱ ስላደለ ማለት ነው። በአሁን ሰዓት ቀድም እንዳልከው አንተ የምናምነው በእምነት ደረጃ የኢትዮጵያ የፖለቲካ ሁኔታ ካገዛዝ ወደ ዲሞክራሲ ሽግግር የሚደረግበት ነው። ካገዛዝ ወደ ዲሞክራሲ ለሚደረግ ሽግግር ደግሞ የፓርቲ ሪዮት ዓለም ከዛ ቀጥሎ የሚመጣ ነገር ነው። መጀመሪያ ስርዓት ማበጀት፣ ሁሉም የሚያምንበትና ሁሉንም አካታች የሆነ ህገ መንግስት ማበጀት፣ አገሩ ሉዓላዊነትና ክብር ላይ መቆም፣ የዜግነት ክብርን ማምጣት፣ ለዛ የሚያስፈልጉ የዲሞክራሲ ተቋማትን ግንባታ መትከልና መወዳደር ከዛ በኋላ የሚመጣ ነገር ነው። አሁን መተባበር ነው የሚጠይቀው። መወዳደርና መፎካከር ደግሞ አገራችን ሲኖርና ያንን ስርዓት ካበጀን በኋላ የሚመጣ ነገር ላይ በዚህ ላይ ሙሉ እምነት አለ። ህዝቡ ይሄን ጥያቄ ማንሳት ከጀመረ በጣም ቆይቷል። በጣም ብዙ ጊዜ ነው ይሄን ጥያቄ ፖለቲካ ፓርቲዎችን የጠየቀው። እናንተ የፖለቲካ ሊደሮችን መሪዎችን ብዙ ጊዜ ነው ይሄን ጥያቄ የሚያነሳው። እስካሁን ግን መልስ ያላገኘ ጉዳይ ነው። ወይ ተሰባበሩ ወይ ተባበሩ ብዙ ጊዜ ነው የተባለው። እስካሁን ግን መፍትሄ አልመጣም። ለምን? እንደነገርኩ ነው አጠቃላይ ከሶሻል ሳይኮሎጂያችንና ከኢትዮጵያ የፖለቲካ ሊጋይ ተያዘ መጀመሪያ ከበቀልንበትና ስራ ከጀመርንበት አስተሳሰብ ጋራ ከግራሪዮት ዓለም ጋራና ለኮምፕሮማይዝ ዝግ በመሆኑ የሃይማኖት ሀገርም በመሆኑ ቀኖናዊነት አለ። ስለዚህ የራስን ነገር ፍጹም አድርጎ የማየት ነገር አለ። ብዙ ችግሮች አሉ። አሁን ያን ማውራት አግራችን የምትፈልገው የአካዳሚው ውይይት የምናረግበትና ነገሮችን የምንራቀቅበት ዘመን ስላደለ እነዛን ምክንያቶቹ ማውራት ለትግሉ የሚመጥን ነገር ሆኖ ስላላገኘሁት ነው። እዛ ድረስ ብዙ ርቀት መሄድም አልፈልገው። ነገር ግን ያን ከተረዳ ነው በዚህ ጉዳይ ላይ የፖለቲካ አስተያየት የሚሰጡ ወገኖች ወይም ቡድኖች ዋናው ችግር በህወሓት የሚመራው ወይም ደግሞ የኢህአዴግ ፓርቲ ችግር ነው እንደዚህ አይነት ትብብር እንዳይኖር
ያደርጋል ሰርጎ በመግባት እንደዚህ አይነት ስብስቦችን ያፈራርሳል ደንነቱ ይሄን ነገር ይሰራል ፓርቲዎች ማል ጠንካራ መሪ እንዲወጣ አይፈልግም ዞሮ ዞሮ ለሀገሪቱ ውስብስብ ችግሮች ተጠያቂው ህወሓትና ኢህአዴግ ነው ይላሉና ይሄን ስርዓት በትጥቅ ትግልም ሆነ በህዝባዊ እንቢተኝነት ማስወገድና ይሄን ካስወገዱ በኋላ ያ መፍትሄ ሊመጣ ይችላል ብለው የሚያስቡ ብዙ ናቸው በተለይ አሁን ካለው ፖለቲካ ሁኔታ አንጻርና ይሄንን በማድረግ መፍትሄ ማምጣት ይቻላል አይ ግማሹን ስማማለሁ አንተ በኩል ብዙ ነገሮችን እንደሚያቀል ኢህአዴግን በህዝባዊ እንቢተኝነት የኢትዮጵያ ህዝብ የስልጣኑና ያገሩ ባለቤት ሆኖ ለመፈልገው ቡድን ሰጠዋለሁ ብሎ ኢህአዴግን ማስወገድ ግማሽ መንገድ ይሆናል ነገር ግን የሁሉ ችግር መሰረት ኢህአዴግ ብቻ ነው ለማለት አልችልም ማን ነው እኔ እናንተ ውስጥም ያ ችግር የለም ለማለት እርግጠኛ አይደለሁ ስለዚህ ያን በእያንዳንዱ ዜጋ ውስጥ በእያንዳንዱ ዜጋም በፖለቲካ ቡድኖችም በአጠቃላይ የፖለቲካ እይታችን ላይ የራሳችን ችግር ስላለብን ነው የኢትዮጵያ ችግር ከደርግ ወደ ኢህአዴግ በጀመረ ሽግግር ላይ የጀመረ ነው ይያላቅ ደርግ ጨፍጫፊ ነበር ንጉሱ ጠቅለለው በቤተሰብ ደረጃ ይዘው ትናንሽ ለውጦችና ሪፎርሞች ማድረግ አቅቷቸው ያ ሁሉ ነገር ሲሆን እና ያለን እስካሁን ድረስ ያለ ነው ከጠመንጃ አልወጣንም እስካለንበት ጊዜ ድረስ ነገሮችን ለመለወጥ ይሄ ስርዓት ቀደም እንዳልከው ያ ባህሪዎች ሁሉ መገለጫዎች ናቸው ለስልጣኔ ስጋት ነው ያለውን ሁሉ ነገር ምንም ነገር ያደርጋል ያን በማድረጉ ጠንካራ ድርጅትም እንዳይፈጠር መሪዎችም እንዳይወጡ ህዝቡም እንዳይተባበር ብዙን ቅፋቱናል በዚህ ሀገር ላይ ከባድ ደንቀራ እንደሆነ ይስማኛል ግን ደግሞ እሱን ካስወገድን በኋላ በራሳችን ውስጥ ያለም ድክመት ስላለ ያንን ማውቀን ራሳችን እንዳትናተልል ማለት ነው ያንን ድክመት ወስደን ስኮር ካርድ ለራሳችን አበጅተን በዛ ደረጃ መስራት ያለብን ብዙ ርቀት ስለምን የዲሞክራሲ ስርዓት ግንባታ ከአንድ ስርዓት መውደቅ ጋር ብቻ የተያያዘ አይደለም አንድን ስርዓት ጥለው ብዙ አጣብቂኝ ውስጥ የገቡ ሀገሮች በሰፊው አሉ እና የኛም ሁኔታ ስታይ ተስፋ የሚያሳይ ነገርና የኢትዮጵያ የፖለቲካ ልሂቅ ተግባብቶ ተናቦ ሲሰራ የሚያሳይ ነገር ብዙ አይታይም ስለዚህ በዚህ ሁኔታ መስራት ያለብን ብዙ ርቀት መሄድ ያለብን ነገር እንዳለ ይታየኛል እስኪ እንደ መጨረሻ ጥያቄ ላርገውና ሰማያዊ ፓርቲ ባጭር ጊዜ ተቋቁሞ በተለይ በወጣቱ ዘንድ ከፍተኛ ተቀባይነት ያገኘና ባጭር ጊዜ ህዝብ ውስጥ ለመግባት የቻለ ፓርቲ ነው ብዙ ሰማያዊ ፓርቲ የፖለቲካ አስተዋጽኦ ከተቋቋመበት ድሜ አንጻር ከፍተኛ ጉልህ ድርሻ አበርክቷል ሚሉ ብዙ ናቸው ባንጻሩ ደግሞ በፓርቲ ውስጥ የተለያየ ሽኩቻ ወይም በአመራር በተፈጠረ ልዩነት ወደ መፍረክረክ ደረጃም እየደረሰ ነው መጀመሪያ የነበረውን አቋም ይዞ አልቀጠለም የሚሉ ደግሞ አሉ እንደውም በግምገማ አንተን ሁሉ ከስልጣን አንስተናል የሚል ቡድን ተነስቶ ነበር በሌላ መልኩ ደግሞ እንደገና ደግሞ የጠቅላላ ጉባኤ ውሳኔ ያላረፈበት ነው የሚል ክርክር ነበር ከዛ ደግሞ አልፎ ከፓርቲ አመራርነት ከህዝቡ ከአገሪቱ አጀንዳ ጋር ባልተያያዘ መልኩ ጥቃቅን በሆኑ ጉዳዮች ሁሉ እርስ በርስ የምትወነጃጀሉበት ሁኔታ አለ እና እንደ በጣም በወረደ ሁኔታ እርስ በርስ አንዱ ከአንዱ ጋር የሚያነሳው ነገር ብዙ ነው ከዚህ አንጻር ምንድነው የፓርቲው አሁን ያለበት አቋም እንዴት ያለው እንዳልከው ነው አንዳንዶቹ ተጋነዋል በመሰረቱ ደግሞ አንዳንዶቹ ያሉም ነገሮች ናቸው ግን እንዲህ ያሉ ነገሮችን ሳነሳ ግን ጥንቃቄ እንደሚጠይቅም እንድትረዳልኝ ይፈልጋለሁ ምንድነው የፓርቲ ውስጥ ችግሮች ልክ አንተም እንዳልፈለካቸው ትናንሾቹ ነገሮች ለሀገር ደረጃ በማይሆን መልኩ እኛ መፍትሄ ልንሰጣቸው ይገባል ለኛው ስራዎች ናቸው ግን የህዝቡ ፍላጎት ያ ድርጅት ጠንካራ ድርጅት ሆኖ የራሱን የውስጥ ጉዳዮችና በውስጥ መታየት ያለባቸውን በውስጥ አይቶ ለአደባባይ ስራው ደግሞ በሚመጥን መልኩ መውጣት አለበት የሚለውን እስማማለሁ ከዛ ውጪ ግን ለምሳሌ ይልቃል አጥፍቷል የሚል ሰው ካለ ያ ሰው ይድል ባላገኘበት ሁኔታ እኔ ብቻዬን ሊቀመንበር ስለሆንኩ የሚዲያ ድርስ ላገኘው የነገሮችን ትንተና በእኔ አይነት መንገድ ባሳይ ጓደኞችንና አብሮኝ የሚሰሩ ሰዎችንም ቅር ላይ ያሰኝ ይችላል ማለት ነው ስለዚህ እዚህ ላይ ስናገር የውስጥ የድርጅቴን ጉዳይ ለመሸፋፈን ወይም ደግሞ ያለውን ነገር ለመካድ የኢትዮጵያ ህዝብ የተሳሳተ ስዕል ለመሳል ሳይሆን ለአሰራር እንዲህ አይነት ነገሮችን ሰማያዊ ፓርቲን በስስት የሚያዩት ልክ ቅድም እንዳልከው ከነበረበት ሁኔታ አሁን ባለው ፍጥነት ይሄድ አይደለም መፍረክረክ አለ እንደውም ሊቀመንበርና አስተናል እንደዚህ እስከሚል ደርሷል ካልክ እነዚህ ነገሮች መልክ ማስያዝና ማጥናት እንዳለብን እናምናለን እነዛን ነገሮችም እንደው ሌላውን ብቻ ወራው እንጂ መልካሙን ነገር ብታስበው ኑሮ
በኦዲት በኩልም እነዚህ የተደረጉት ውሳኔዎች ሁሉ ትክክል ስላደሉ የማዩን ደንብ ያልተጠበቁ ናቸው ብሎ ታግደዋል። ሊቀመንበርነቴን ይዤ ስራዬን እየሰራው በተለያየ ነገር እያደረኩ ነው። እነዚህን ችግሮች በውይይት እንፈታቸዋለን ብሎ የፓርቲው ምክር ቤት ሰዎችን ወክሎ እኔ ሊቀመንበሩን፣ ምክትል ሊቀመንበሩን፣ የምክር ቤት ሰብሳቢውን፣ ምክትል ሰብሳቢውን፣ የኦዲት ሰብሳቢውን፣ ምክትል ሰብሳቢውን ሁሉ በጋራ እየተነጋገርን ችግሮች እየወጣን እንደሆነ ይሄ ጉዳይ በጠቅላላ ጉባኤ ተነስቶ ውይይት የተደረገበት ሁኔታ አለ። ጠቅላላ ጉባኤ እኮ ሰፊ ነገር ነው፣ ረጅም ነው። አዎ፣ በምክር ቤት በኦዲት በመናም እነዚህ ስልጣን የተሰጠን በደንቡ መሰረት የተሰጠን ሰዎች ነን። እነዛን ጉዳዮች ተወያይቶ ለመፍታት ኃላፊነታችንም ይፈቅዳል፣ ደንባችንም ይፈቅዳል። በዛ መሰረት እየፈታናቸው እንደሆነ ምክር ቤቱም ወስኖ ማለት ነው። እኛም ከስራ አስፈጻሚም ከኦዲት ምክር ቤት ማለት ሶስት የስልጣን አካላት ማለት ነው። ልክ እንደ መንግስት ብትወስደው ኦዲትና ምርመራ ኮሚሽኑን እንደ ዳኝነት ስልጣን ብትወስድ፣ ስራ አስፈጻሚው ደግሞ የለት ፈለት ስራዎችን እንደሚሰራው እንዳስፈጻሚ መስሪያ ቤቱ ያ ተጠያቂነትና ግልጽነት በፓርቲ ውስጥ አለ ብለው አለ። እንግዲህ የኛ ችግራችን ምንድነው? አዲስ ስለሆን ያንን ስለጀመር ነው ነው ግን እንደው እንደ መልካም ነገር ካየው ሊቀመንበር አባረናል የሚባልበት ፓርቲ አለ። ሌላ ሰምታል ጠቅላላ ጉባኤው ነው ይሄን ያለው ወይስ ነው እዛው ዲሲፕሊን ኮሚቴው እንደዛ ሲያረግ፣ ሌሎች ደግሞ እሱን ያቋቋመው ኦዲትና ምርመራ ኮሚሽን አይ ይሄ መብታችሁ ነው እኔ ልከሰስ ብለን ነው እኛ አታድበስብሱ፣ አተዋዋሹ፣ ስም ማጥፋት አይምጣ፣ ካለም ችግራችን በተቋማችን መሰረት መጠየቅ አለብን ብለን ነው እኛ እጃችን እናውጥተን እንጠየቅ ብለን። ይሄንን እንግዲህ ስታየው ወይ ራስ ያንን ሲደረግ ደግሞ ሊቀመንበሩ አባረሩ ወይ እንደዚህ ያደረገው ወይ ወሰኑ ብትበል አልሰማህም አይደለም? እንደዚህ አይነት ነገር እንግዲህ ተቋማት ለጋ በመሆናቸው የዲሞክራሲው ገና ነው። በዛ ላይ ደግሞ ኢህአዴግ እጁን የሚያስገባበት ነገር አለ። ያቻ ፉክክር ይኖራል በዚህ ጊዜ ውስጥ ሁሉ። እነዚህ ነገሮች ባላንስ ጠብቆ ኢህአዴግ እጁን ያስገባል ሲባል በሰርጎ ገብነት ነው። አዎና እንዴ! በነገራችን ላይ እኛን አሁን አንድ ቡድን እንደው ስነግርህ እንደ ጥቆማ ያህል ተባረሩ ተብሎ ተወስኖ መጀመሪያ የሰማ ነው ከማህበራዊ ድረገጽ ላይ የኢህአዴግ ዋነኛ የስለላ ክንፍ ነው ተብሎ ከሚባል ነው። ኦዲት አያውቅም ያን ነገር፣ ምክር ቤት አያውቅም፣ ሰማያዊ አያውቅም፣ የዲሲፕሊን ኮሚቴ ያንን ውሳኔ ለኛ አልነገረን። ማን ነው ይሄ እንደው ይሄንን ያደረገው? አጋፈረም አንድ አሉላ እንደገና የሚባል የፌስቡክ ገጽ ነው። ይሄን መረጃ ከየት አገኘሁት ብሎ ነው በቃ ከዲሲፕሊን ኮሚቴ የደረሰኝ መረጃ ብሎ ነው ብሬኪንግ ኒውስ ብሎ ነው የሰራው። ከዛ በኋላ ነው ፓርቲው ውስጥ ይሄ ነገር ተፈጥሯል ወይ እነሱ ወስናችኋል ወይ እንደዚህ ነው ወይ ምንም ድብልቅልቃ ማን ተናገረ ሌላ። በማንኛውም ፓርቲ ውስጥ ከመነሻው ከመስረታ ጀምሮ በጣም እንደው ረጅም ጊዜ የሚያስቆጠሩ የበሰሉን ፓርቲዎች ውስጥ እንዲህ አይነት የሐሳብ አመለካከት ልዩነት ሊፈጠር ይችላል። በአመራር መካከል እንደዚህ አይነት የሆኑ ክርክሮች፣ ኩቻዎች፣ ሌሎችም ነገሮች ሊኖሩ ይችላሉ። በአሰራር በህግ ሁኔታዎች የሚፈቱበት ሁኔታ አለ። ግን ሰማያዊ ፓርቲ ውስጥ ያለው ችግር የፖለቲካ ብቻ ነው? አንዳንዶች ሙስና አለ፣ ንቅዘት አለ፣ የፓርቲው ገንዘብ ያለ አግባብ እየተጠቀም ላይ እየዋለ ነው የሚሉ አሉ። እርስ በርስ መወነጃጀል ሁኔታ አለ። እንግዲህ ይሄ ነገር በህግ በሌላም አሰራር የምታዩበት ሁኔታ እንዳለ ሆኖ በዚህ አንጻር የፓርቲው ችግር የፖለቲካ ነው የሙስና ነው? እኔ መቼም በየትኛውም ግዴታ እንደው ዝርዝር ጉዳይ ውስጥ ባልገባለ ልዩነት ሲመጣ አንድ ነገር ሳይለጠፍ አይሆንም። በየትኛውም ሁኔታ ውስጥ ኢህአዴግም ሲከስ ይሆን የሆነ ነገር ይለጠፍብሃል። በውስጥም ስትጣላ መፈራረጅ ምን ማለት የሀገራችን ጠባይ ነው። አሁን ይሄ ነው ይሄ አይደለም ብዬ ላልልህ የምችለው እኔ እንደነገርኩ እኔ ብቻ እየተናገርኩ ሌሎች ጓደኞችን በማይናገሩበት ሁኔታ እንደ ፓርቲ አቋም እዚህ ደርሰናል ብዬ ባልተወሰነ ሁኔታ ይህን ስልህ ለአሰራራችን ለፓርቲያችን ጤናማነት ስለማይጠቅም ነው አጠቃላዩን ነገር ማወራህ እና እንደዚህ አይነት መፈራረጅ የተለመደ ነገር ነው። ዙሮ ዙሮ ግን ስነግርህ ኮምቢኔሽን ኦፍ ፋክተርስ አለ። በዚህ ሂደት ውስጥ ለጋ እንደመሆናችን ተቋማዊ አሰራራችን ለሀሜትና ለእንትን የሚጋልጥ ነገር ሊኖር ይችላል። ፓርቲ ነህ አየሁ አይደለም? ሁለተኛ ነገር ደግሞ ተቋማት ገና ባለመዳበራቸው ውሳኔ አሰጣጠን ከፖለቲካ አንጻር ከተሰራ ከተባለው ስህተት ጋር ከምን ጋር ምን ያህል ይሄዳል የሚለው አለ። ኢህአዴግ እዚያ ውስጥ አለ። አቻ ፉክክር አለ። በፖለቲካ ጤናማ ነው። ግሩፕ ዳይናሚክስ ታቂልም አንድ ስራ ውስጥ ስሰራ እኮ እዚህ አሁን ኢትዮቲቭ ውስጥ ስሰሩ ሁላችሁም እንደው በአንድ አይነት አቋም ነው የሚሰራ ሁሉ ነገር አላለም። የግል ቅሬታ የምናምን ስራችሁን አለማርገህ ትነሳለህ። ያ ቅሬታ ያ ኮንፍሊክት ፖዚቲቭሊ ወደ ተሻለ ነገር እንዲሄድ ይቻላል እንጂ ያማል የትኛውም ስብስብ ውስጥ። ይህንን ነገር ግን አረጋግጦ ወደፊት መራመድ የመሪዎችም ትዕግስት ያስፈልጋል። ራቅ ብሎ ማየት ያስፈልጋል። ትልቁን ስዕል ማየት ያስፈልጋል። በዛ ደረጃ ማየት ነው እንጂ
ፍጹም አርጎ እግዚአብሔር ማልፈጠረም ሰዎች ተሰብስቦ በሚሰሩበት ሁኔታ ውስጥ የምታርግበት አስተሳሰብ ያለ የፖለቲካ ዕውቀት እምነት እይታ የድርጅቶቹ የተቋማት ጥንካሬ በሚወስንበት ሀገር ውስጥ እኔ ሁሉም ነገር ፐርፌክት ነው ለልሃል ይችላል ግን ያ የሀገርን ጉዳይ ያያየ ይልቃልም ቢሆን እኮ 70-80% ጎበዝ ነው 20-30 ድካማ ጎና ያለው ስለዚህ 60-70 ጥሩ አርገ 20-30 ወደፊት በሚመጣው ነው ያሻሽለዋለሁ ብለ ነው መጠቀጥ ያለብህ ወይስ ወደ ዜሮ አድርገህ ድርጅትን ሁሉ መጉዳት ነው ያንን የማመዛዘን ጉዳይ ነው ያን ደግሞ ድርጅታችንን ሳይጎዳ ቀደም እንደነገርኩ ተወያይተን ለመፍታት ችግሮችን ለማስተካከል እየሰራን ነው ለልም ኢንጂነር ይልቃል ጌትነት የሰማያዊ ፓርቲ ሊቀመንበር በዚህ በአሜሪካን ሀገር ከፖለቲካ ስራ ጋር በተያያዘ በተለይም በካናዳ እና በአሜሪካ አካባቢዎች ለስራ አጋጣሚ አግኝተን ይሄንን ሰፊ ማብራሪያ ስለሰጠህን እናመሰግናለን። ኢንጂነር ይልቃል ጌትነት በሰጡን ሰፊ አስተያየት ምስጋናችንን እያቀረብን በዚሁ እንሰናበታለን። እናመሰግናለን።